ማንም ያውቃል እግዚአብሔር ለእኔ ያደርገው ጌታ አንስቶ ጋር እንዳስቀመጠኝ እንዴት ባንተ ልብ ውስጥ ሞገስ እንደሰጠኝ እንዴት አድርጎ ከፍ እንዳደረገኝ ሰው ያውቃል እንኳን እኔ እኔ ግን እሱን እንዴት እንደበደልኩት ማንም አያውቅ ሰው ሲወድቅ እኔን ነው ምንለው በጣም ከባድ ነው እኔን ማለት በፍቲሙ እየተደፋ ሰው እኔ እየታቋዋለ ምን ቦጣ አንተ ግንባር የሚላጠው እግር የሚሰበሩ አየ ዲኤንያችን ውስጥ ያለው እኔን ነው እኔ የመጣው በሚዲያ ነው እስካሁን በዶንኪቲው ከ12 ሚሊዮን ዶላር በላይ በላይፍ ተሰብስቧል በዩቱብ አገር ትጠገናለች ስል ይሄን እንዳይመስል ይሄ ምርቃቱን ጠዋ ከቤት ስትወጣ በእግዚአብሔር ፊት መጽሎ ስትንበረከቅ አላማውን ያስታውስናል አላማውን ሲያስታውስህ ቢርብህ አይከፋ በአጭሩ ልንገር ልምድ በእውቀት አይተካ ሀይሌ ገብረስላሴ በጣም ብዙ የመሮጥ ልምድ አሉ አይደል በመሮጥ ፒችዲ እንስራና ተወዳደር ውስጥ ወንድነን አብረ መሮጥ ነው እንግዲህ በቃ ጨርሻ ለአንድ ሾው ሁለት ሚሊዮን ብራውት ቻለ የመሱድ ንሾ ዱባይ ሀረር መቀለ የደበትን ሾ ለመቅረጽ ለ27 ደቂቃ ቪዲዮ ሁ ሚሊዮን ብር አውተናል በትክክል እኔ አሁን ምነዳው መኪና ፕራዶ ነው 17 ሚሊዮን ብር ነው የሚሸጠ የዛ ላይ የኔ አስተዋጽኦ ግን 600 ብር ነው የምሰራው ኮሜዲ አንድም ሰው እንዲያኮርፈኛ አልፈልግ ሁሉም እኩል መሳቅ አለበት ትግራይም ኦሮሚያም አፋርም ጋምቤላም ሶማሌም የእኔ ኮሜዲ ተከፍቶ እኩል መሳቅ አለበት ዛሬ የምትኖረው ትላንት የተጋኸውን ተቀማጭ እየመነዘርክ ነው ወረቀቱን አይደለም ትላንት ምን ያህል ተግተሃል ትላንት ምን ያህል እንቅልፍህን አታል ትላንት ምን ያህል ደጎ ቢዝነስ የሚከፍልህ ኢንቨስት ባረግከው ልክ ነው አሁን አካውንት ላይ ምን ያህል ብራ እሺ እንኳን ደና መጣ እንኳን ብርሽ ትልልቅ ተጽዕኖ ከፈጠሩብኝና ከአስተማሪ ሰዎች ውስጥ አንደኛው አንተ ነህና ከአንተ ጋር ደግሞ ይሄንን ፖድካስት በማድረጌ በጣም ነው ደስ የሚለኝ ቀጥታ ዲፕ ዳይቭ ነው ምገባው ግን እሺ ራስን አስታወቅና ፈራው እኮ ጡንቻ እኔ ሀሳብ የጠፋብኝ እኮ እንዴ በጣም የሚገርም ነው ሁልጊዜ ደካማጎን እኔ ስፖርት ነው ስፖርት ሰራለሁ ላለው ምናምን ግን አልቻልኩም ና በጣም የሚገርም ነው ከልባ አመሰግናለው ኮሜዲያን ኮሜዲያን ሸቱ መለሰባላለው ዩቲበርም ዩቲብም እሞክራለው ኮንተንት ክሬት ለማድረግ ሞክራለሁ እግዚአብሔር ይመስገን አይገባኝም የቦታ ቦታ ግን እኔ ባይገባኝም የፈጠረኝ አምላክ ልክ እንደ በለአም አህያ ወይም እንደ ቢታንያ ድንጋዮች በእኔ ውስጥ በቸርነቱ ሊናገር ከፈቀደ የእሱን ድምፅ መስማት ግድ ነውና ስለጋበዛችሁኝ ከልባ አመሰግናለሁ እግዚአብሔር ያክብር ነው በዩቲዩብ ረዥም ጊዜ ቆይታል አይኖ ምን ያህል እንደሚሰራና አሁን አካውንት ላይ ምን ያህል ብራ አለ አባቴ እኔ ኢንተርቪው ተብዬ ነው መጠወት ይቅርብኝ እንደዚህ አይነት ጥያቄ ሚዲያ ላይ ምንድን ነው እንዲ የምረ ነው ብታሳይ ደስ ይለኛል አካውንቴን ምክንያቱም ምን መሰለ ሚሊዮነር ነው ተብዬ ነው የተነገረኝና አደለ አሁን እንደዚህ ጡንቻ ገላልጦ አሳየኝ ማለት በጣም መፈናፈኛ ማሳጣት ግን ፌር ነው ስለ ገንዘብ ነው ዛሬ በደንብ የምናወራው ገንዘብ ምንድን ነው እንዴት ነው የሚሰራው እሱ ላይ ነው በደንብ እንድናወራም የፈለጉትኝ? አካውንቲንግ ከማየት በፊት አንተ ስለ እኔ የገንዘብ አረዳድ እንድትረዳኝ የምፈልገው ነገር ይኖራል ገብተዋል ምክንያቱም እዚህ ላይ ያለው ነገር የምተረጉምበት መንገድ የተሳሳተ እንዳይሆን ማለት ስለዚህ በደንብ ከሰማኸኝ ከተረዳኝ በኋላ ነው እንጂ ዝም ብያ ስለዚህ ገንዘብ ለአንተ ምንድን በጣም የሚገርም ጥያቄ ነው ስለ ገንዘብ በየጊዜው የሚገባኝ ነገር ይለያያል ገንዘብ አንዱ የትጋትህ ተቀማጭ ነው ብያስባ ነው ምን ማለት ነው ለምሳሌ አሁን ዛሬ የምትኖረው ትላንት የተጋኸውን ተቀማጭ እየመነዘርክ ነው ወረቀቱን አይደለም ትላንት ምን ያህል ተግተሃል ትላንት ምን ያህል እንቅልፍን አታል ትላንት ምን ያህል ቅን ነበርክ ትላንት ምን ያህል አገልግልሃል ያንን በየመንገድህ ዛሬ እንደ ገንዘብ ትመነዝረዋል ለምሳሌ እኔ እግዚአብሔር አምላክ ክብር ምስጋና አይገባው ማለት የእሱን ክብር ያው መቼም በአግባቡ ክብሩን አልሰጠውም እሰርቃለሁ አለው እና የራሴ ያስመሰልኩ ስለምኖር አንዳንድ ቢሮ ሴሄድ ሰዎች በጣም ግፌያ ያለበት በጣም ሰልፍ ያለበት ተመላልሰው ሰዎች ጉዳያቸውን ያልጨረሱበት ቦታ እኔ ሲሄድ በር የተሰለፈውም ውስጥ የሚያስተናግደው በጣም በፍቅር የማይገባኝን ክብር ሰጥተውኝ እሽዬ ግባ ቅደም ብለውኝ አንድ ቦታ የገጠመኝ የሚገርመኝ ክፍያ አለ አገልግሎቱን አግኝቼ ይከፈላል ስድ ብር ነው ምናምን እና ሰልፉ በጣም ብዙ ነው ለመክፈል ከዛ ክፍያ ሂሳብ ላይ ቁጭ ያለው ሰውዬ ጠራኝ ናናና እሸቱ ና አለኝና አንተ ሄደ በጣም ብዙ ስራ አለብህ እዚህ መቆም የለብህም ሄደ የእኛን ስራ ስለሆነ የምሰራው ምንድን ነው ኬዙ አምጣ አለኝ አየው ከዛ እኔ ካሽ አልያዝኩ በሞባይል ባንኪንግ ይቻላል ስለው ችግር የለም እኔ ከፍልላ አለው ታስገባልኛለ ብሎ አካውንቱን በመጣሽ ወረቀት ጽፎ ሰጥቶች ከፈለው ማለት ነው ስድሽ ብሩ በቃ አለኝ ሂድ ድዚህ እንዳትቆም አንተ ይሄ ገንዘብ ነው ገብቷል ምን ማለት ነው እኔ ለምሳሌ ጋ ሙሉ ቀን ብቆም እዚ ጋ የምቀረጸው ነገር ምሰራው ነገር ይስተጓጎላል ገንዘብ አጣል ስለዚህ በየሄድ ክበት የምታገኘው ላይክ ትላንት ያገለገልከው ትላንት ያወጣኸው ትላንት ዩንቨስቲ ያረከው የተከማቸ ትጋት ነው ማለት ነው ለእኔ የዛሬው ገንዘብ ማለት ነው አካውንቷን ግን አለ ችግር የለም አሁን ስለ ገንዘብ በደንብ ከተረዳኝ በኋላ ነው በአንዴማ አሁን ከገንዘብ ጋር ተያይዞ የአመራር ክህሎት ደግሞ አለ በተደጋጋሚ ስለ ቲሞችህ ስታነሳ ሰምቻ የእሸቱ ቲሞቹ እንዴት ነው የሚመራው እንዴት ነው ክህሎት በጣም አሪፍ ሁለት ነገር ነው ገንዘብን መምራት እንደገና ደግሞ ተቋምን መምራት ቲምን መምራት አደለም ይው ትልቁ ፖይንት በኋላ አካውንቴን ስታየው የምትረዳኝ አሁን የማወራውን ከሰማኝ ከልብ ከሰማኝ ምን ማለት ነው ገንዘብ ምናልባት ትልቁ እጄ ላይ ገብቶ ያስደነገጠኝ ትልቁ ብር 1 ብር ነበረ የዛሬ ሰባት ዓመት ምናምን የእኛ ፕሮጀክት ገብቼ የመጀመሪያ ወር ደሞ አይዳ ቆጥራ 1 ብር ስሰጠኝ እኔ እውነት አልመሰለኝም ለምን በቃ የለም ገንዘብ እኔ ባደኩበት ቤት እኔ ባደኩበት ፋሚሊ የእናቴ ጡረታ 300 ብር ነው በኋላ ያፍርሃት ስላለ ልክ በዩቲዩብ እየሰራው በኮሜዲው እየሰራው ገንዘብ ማግኘት ሲጀምር ኢቢስ የቤተሰብ ጨዋታ ገባው ብሩን ሳገኝ ፍርሃት አለ ረጅም ዓመት ብር በቀላሉ ስለማይመጣ ድጋሚ ብር በቀላሉ አይመጣም ስለዚህ የገባው በቀላሉ መውጣት የለበትም የሚል ፍርሃት አለ የመጀመሪያ የቲክቶክ ቪዲዮ ያለ መለስ ብለ ብታየው መኖሪያ ቤታችን ውስጥ ሜላት ፍቅረኛ ትመጣለች የዛን ጊዜ እዛች ቤት ውስጥ ሳሎን አላት መኝታ ቤት አላት እዛ ውስጥ ነው ቪዲዮ የምንቀርጸው ሳሎን ውስጥ ኢንተርቪው ታገለ ሰይፉን ደረጀን አልማዝ አይለ ኢንተርቪው ያደረግ ነው የመኖሪያ ቤታችን ሳሎን ውስጥ ነው ከዛ ወጥቶ መከራየት አለብን በቃ አይ ቢዝነሱ እያደገ ነው መኖሪያ ቤትና ስራ ሰፋ ብሎ ኤዲተሮች መኖር አለባቸው ቢሮ መኖር አለበት ምናም ቤት እንከራይ እንዴት በቃ ፎቅ እንፈልግ ጂፕላስ ፕላስ ስሪ ነገር ከዛ ከስር እንኖራለን ከላይ ኤዲት እናደረጋለን ከላይ እንቀርጻለን ቢሮ የምናደረገዋል ኦኬ ከሬ ከ መቶ ይከፈላል የቤተሰብ ጨዋታ ክፍያ አለ የኢንተርኔት የዩቲዩብ ገቢ አለ ስታንዳፕ ኮሜዲ ይሰራለሁ ስለዚህ እስከ ስንት ብር ልከራይ እስከ በጣም የሚያስደነግጠው ስንፈልግ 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 በሀያ ብር ቤት የለም ስልሳ አምሳ ላሉ ከተማ አካባቢ ጋሮ ማለት ነው የዛሬ አራት ሶስት ተኩል ጣፎ ሄደን ቤት ስንፈልግ ሰላሳ ሺ ሀያ ምሺ ይላሉ ሀያ ምሺ በሀያ ሺ እና መካከል ኤርትራ ባርን ነው ያለው ለእኔ ማለት ነው በጣም ከባድ ሶ መጨረሻ የሆነ ቤት አገኘን። ሀያ አንድ ነው ሰላሳ ቤት አይቼ ደላላው ደክሞት ቀን ዞረን በቃ ይሄ የመጨረሻ ቤት ነው ከገባ ግባ ካልገባ እንሰነባ ሲያሳየኝ ከዛ ሶስት ቀን እንቅልፍ አልውሰደኝ ሀያ ከፍለን እኔ ቢቆም ስራው ስታንዳፕ ኮሜዲ ቢዘጋስ ዩዩቱ በቃ ቢዘጋውስ ኬት ይመጣል አያሽፍ ደሞ ሰው አስገብቼ ምን ብዬ ስቱዲዮ ገንብቼ ብገዝርስ ጭንቀት ማለት ላይ ኮ የሶስት ወር የአራት ወር የሚከፍል ብር አለ ማለት ሰው መቶ ሺህ ብር ደግሞ ዝኖት እንዴት ነው ለያሺ ብር አየ የድሮ ኮ የእጥረት ሜንታሊቲ ነው በቃ ብር ሳላገኝ ያደጉት ብር በጣም ከባድ ነገር ነው እንዴት ይሆናል ከዛ ደግሞ እኔ ድሮ የሚመስለኝ ለስራ ብር ስታወጣ ሊቀልጥ የሚችላል ሊመጣ የሚችላል ነው የሚመስለኝ ድሮ እንደ ቅቤ ነው ወጡስ ገብቶ በ የሚቀልጥ ነው ይመስለኝ አሁን ስጋ ወጡስ ከከተት ስጋ ነው ትበለኋላ ቅቤ ግን ወጡስ ይቀልጣል ይቀልጣልና አታየውም ከዛ የመጨረሻ በቃ ከራሴ ጋር ንትምዬ ይሁ መቃሁናሁን አልኩና ከፈልን ማለት ነው ግን እዚ ጋር እሺ እንዴት ወሰንክ ውርደትም ከሆነ በቃ ይምጣልኩ መጨረሻ ላይ ምንድን ነው ለማደግ መድፈር አለብኝ አይቻው በቃ ካልሆነ ምንድ ምንድንሆ ካልሞከርኩት እንዴት አቃሉ በቃ ሳልሞክረው ለምንድን ነው ወሬ ፈታው መሆነው በዛ ላይ ሀያ ሺ ነው የኢቤሱ እንደዚህ እንደዚህ ካልኩሌሽን ስሰራ አንድ የስድስት ወር መክፈል አያቅተኝም በቃ ሺ በቃ ልሞክረውና ካልሆነ ብርቅ አደለም ምን ምን አንድ ክፍል ቤት ለአራት ኖር ያለው ከጓደኞቼ ጋር ዘ መልሳለሁ ወደዛ ካልሆነ በቃ ዘወረስት ነው ማስበው ከዛ ሀያ ሺ ብር ከፈልኩኝ ገባን ማለት ነው እዛ ቤት ገብተን መጋረጃ አድርገን ምናምን ስቱዲዮውን የተሻለ ሆነ ቀርፀን ቪዲዮ ጭንን በሁለተኛው ወር የዩቲብ ገበያችን በ50 ብር አደገ በሁለተኛው ወር ደነገጥኩ ማለት ነው እንዴ እንዴ 50 ብር ይገኛል ከዩቲብ አ ይገኛል ከዩቲብ 5ሳ ብር እንዴት ይመጣል ማለት ነው ደነገጥኩ ማለት ነው ኦኬ በቃ መፍራት የለብኝም እያልኩ ያችን ደግሞ ይዤ ስድስት ወር ቆይ ያችን ፔስ ይዤ መሰረቱ ስለሆነ ነው አሁን ታሪኩን ምነግድ እንጂ ከዛ ወደ ፍልስፍና ይመጣል እና ያችን ፔስ ዜ ስድስት ወር ቆየውና ከዛ ደግሞ ጠበበን ወዲያው ቢሮ ሰራተኛው ቁጥሩ ወደ ሀያ አደገ 24ኛ ቀጠርን ኮምፒውተሮቻችን በዙ ስቱዲዮ አደረገን ከዛ እኔ እዛ መኖሬ ክላሽ እየፈጠረ መጣ እኔ የምኖርበት ቦታ መስራቴ ከዛ መውጣት አለብኝ መውጣት ሲኖርብኝ ቤት የተሻለ ቤት እንፈልግ እሺ የተሻለ ቤት ፈልጉልኝ 30 ሺህ ብር ነው የሚችለው አልኳሁን ደግሞ ከ24 10 ሺህ ሺህ እኔ የምኖርበታለው ከዛ ደግሞ ቀረፃ ቀረፃ ብቻ እንቀርጽበታለ ያ ቢሮም ነው ማደሪያም ነው ስቱዲዮም ነው ገባ ኤዲቲንግም እዛው ነው ሰላሳሺ ፈልግልኝ አልኩትና ደላላ ው በጣም ታቃለ ሳይኮሎጂካ የደላላ ሳይኮሎጂ በደንብ በ ያጠኑዋል እስካን ያደረጉዋል ከዛ እንዴት አድርገው እንደሚያስወስኑ ያውቃሉ ስለዚህ መጀመሪያ የተመታ ነገር ነው የሚያሳዩቅ መኪናም ከሆነ ቤትም ከሆነ የተመታ ቤት በውድ ያሳዩዋል የተመታ ቤት አጡ ዘኝ ማ ነው በውድ ሰባሺ ስልሳሺ አጡ ዘኝና ምርጥ ቤት አርባሺ ያሳየኝ ነው እንድታስብ እንወስን ማለት ነው ሳይው ቤቱ ኤምባሲ ነው ይመስለው በጣም ነው የሚያምር ግን አርባ ሺህ ደግሞ አሁን ሰላሳ ሺህ አስር ለመጨመር ሁለት ቀን እንቅልፍ አጠዋሉ ጌት ይመጣል እዚህ ቤት ተከራ ይቻውል ጌት ያመጣሉ የሰራተኛ ደግሞ ዛለ ምን አለ ደጋሚ እንቅልፍ አጣው መጨረሻ ላይ ሴትየዋን ማለት ነው ከነቃው አርባ ሺህ አከራ ይኛል ኳት ከነቃው ስልሳ ሺህ ነው ብላ ሴትየዋ ለማፋረስ በቃ ይጎ ይቅር ይለኛል ይቅር ይቅር ከየት ይመጣል ስስት ማለት ነው ከዛ ከነቀው አርባሺ አልኩኝ አታከራየኝም ብዬ ከዛ ሴት ወደደች ምናምን በቃ ሽ እኔ ሌላ ሰው ከሚገባበት አንተ ስራዎች ና ያለው በቃ አንተ ቤቱንም ጠብቅን ይገባበት አለች አልኩ ደነገጥአርባሺንዱ ወረም ከፍሎ አልኩ የሶስት ወር የአንዱ ወረም ከፍሎ እሺ ከዛ እያለቃቀስኩኝ አቃቂ ራውጥቼ ይሄ ይደረግልኝ ይሄ ቀለም ይቀባ ይሄ ምን እሺ እግዚአብሔር ለእኔ ያዘጋጁ ስለሆነ አርባ ገባ የዛ ኖር ገባ በዛ ወር ማለት ነው ብር ቤት በተከራየንበት ቀን መቶ ገባ የዩቲብ ገቢ እንዴ ማይ ብር ይገኛል ለካ ቢዝነስ የሚከፍልህ ኢንቨስት ባረከው ልክ በደንብ ገብቷል ለምሳሌ ሀያ ኢንቨስት ካረግ የሀያ ሺህ አለ ገቢ ያን ገቢ ነው የምታገኘው ሰላሳ ስታረግ የሰላሳ ገቢ አለ አርባ ስታረግ የአርባ ገቢ አለ አርባ ኢንቨስት እስከምታደረግ የአርባ ሺህ ገቢ ስለማትቀምሰው አታቀው ስለማታቀው አንተ አርባ ኢንቨስት አድርጌ ይሄው ገቢ የሚመጣ ነው ይመስለ የዚህኛው ወር ስለዚህ አያዋጣኝም ብለ ታስበ ግን ከዚህ ሁሉ በላይ የእግዚአብሔር በረከት ተጨምሮበት ነበር እግዚአብሔር ይሄን ሁሉ ከዚ በኋላ መሄደው መንገድ ስለሚያውቅ የነካውት ነገር እንዲባረግ የገባውበት ቦታ የተቀደሰ እንዲሆን እያደረገ ከዛ በኋላ የኢንቨስትመንት ፍርሃቴ መቶ በመቶ ለቀቀ ከአርባሽ በኋላ የሆነ ነገር ገባኝ ወዲያው ሶስት ወር ሳይሞላ በስልሳ ሺህ ሌላ ፎቅ ተከራዩ ከዛ በኋላ ካሜራ መግዛት ጀምሮ ሰው መቅጠር ጀምሮ ኮምፒውተር ከዩትዩብ ገንዘብ ከመጣ አኔ ኪሳ አንድ ቀን ከዩትዩብ ከስፖንሰር ከምናምን ጠቅላላ በዛ ወር ብዙ ስራዎች የተለያየ ቦታ ከኮሜዲ ከምናምን ከኢቤስ ስድስት መቶ ሺህ ብር አካውንቴ ላይ ገባ ጠዋት ማለት ነው የሰራተኛ ደግሞ ከፍዬ የሶስት የህንፃ ቢሮ ኪራይ ከፍዬ እዳዎች ከፍዬ የአስቤዛ ሰራተኞቻችን እዛውነ የሚመገቡት ምናምን አድርጌ ልክ በር ላይ ደርሼ ክላክስ ሳረግ ሜሴጅ ገባ ል ሳየው አስር ሺህ ብር ነው ይቀር ስድስት መቶ ሺህ ብር ጠዋት ገብቶ አስር ሺህ ብር ነው ይቀር ዛ ፈገግ አልኩኝ ወይሸቱ እንደዚህ ደፋር ሆናል በዚህ ደረጃ ነው ኢንቨስት የምታደረገው ሳኩኝ በቃ ተቀይረሃል ማለት ነው ዋው ሸጡ ትገርማል አልኩኝ ከዛን ጊዜ ጀምሮ እኔ ስፖንሰር የሚምጣ በኮሜዲን ብር ላግኝ በዩቲዩብ የሚምጣ የተገኘውን ገንዘብ በጠቅላላ ስራው ላይ ነማውረ ልክ ይሄ ሲሆን እኛ ሀገር አንድ ትልቅ ፍልስፍና ነው አሁን ነግርህ አካውንቴ ልታያል አሁን እኛ ሀገር ምን አይነት አመለካከት አለ እኔ በጣም የተዋጋኝ የከበደኝ ምናልባት ሌሎች ሰዎች ከብዷቸው ሆ አላቅም እኔ ግን ከብዶኝ ነበረ ምንድን ነው ድሃም ስትሆን በዙሪያ ያሉ ሰዎች የመጨረሻ መናጢ ነው የሚያደርጉ እውነት ደሃም ስትሆን በልተ የምታደራ አይመስላቸውም አንተ ኮ የልጆችን ትምህርት ቤት ከፍለ ሚስትን አስተዳደረ ቤኪ ላይ ከፍለ እየኖርክ ነው ግን ጅንስ አቀይርም ጫማ አቀይርም ግን እኮ በቃ ብድር እኳ አልጠየክም አለመንክም ምንድን መቼ ነው የሚያልፍል ናንተ ይሏል ምንድን ነው ው ከኔ ከኩን እያከከ ምናን ይላል ሰው ወቃ አንተ እየኖርክአንተ እየኖርክ ነው ፈጣሪ ና መስግን ደስተኛ ኮነ ጥሬ ቆርጥመ ዩአርሃፒ ኮ ሆነስት ነ ሰው ከድህነቱ ዝቅ አርጎ ነው የሚያስበ ድግ ስሉ ላይ ጠራ ይችላል መዋጮ አይጠራ አይነግርም የሆነ ነገር ሆነ አይ ሱ ምን አቅማለሁ ታውጥ ሱ የእሱን እኔ ከፍላለሁ ምናም ይላል በቃ ያሸማቅቃል ከድህነት በታች ነው የሚያስብህ ከዛ ደግሞ ትንሽ ማግኘት ጀመርክ ትንሽ ማግኘት ጀመርክ ስራ ጀመርክ ቪትስ ገዛ የሆነ ነገር አረክ ከዛ ከቪትስ ወደ ምናልባት ሴቻሪያስክ ቤት ሰራ ከዛ በኋላ የሆነች መኪና ከፍ አለች ምናም አንተና እግዚአብሔር የምታቁት ሚስጥር አለ ማለ ሚስጥር ምን እንደሆነ ትንሽ በቃ ሳንቲም አለ ልብስ ቀየርክ ወዝ ተቀየረ ያው ምግቡ ሲቀየር ወዝ ይቀየራል ገላ ሆድ ቢያብል ገላ ይመስክር ይላል አበሻ እውነቱን ነው እና ልክ ስትቀየር ገና ስራ ከጀመርክ ሁለት ዓመት ነው ጠቅላላ በዙሪያ ያለ ሰው ሀያ ዓመት ቢዝነስ የሰራ ሰው ያለውን ገንዘብ እንደምታገኝ ነው የሚያስበው በዙሪያ ያለ ሰው ከዛ በኋላ ቸገር የምትል አይቀበል በጣም ብዙ ገንዘብ ኖሮ እንደሰሰትክበት ነው የሚያስበው በፍጹ አይረዳ በአንተና በእግዚአብሔር መሀል ያለው ሚስጥር ምን መሰለ ሰው ሶስት ዓመት እኔ አሁን ምነዳው መኪና ፕራዶ ነው የዛ ላይ የኔ አስተዋጽኦ ግን ስድስት መቶ ሺብር ብር ነው የባንክ ባንክ ነው ይህን መኪና አንድ ወር ክፍያ ባቆም እንገናኛለን ታክሲ ላይ ሰልፍ ላይ ማለት ነው ምን ማለት ነው በጣም ብዙ ሰው በ3 ቢዝነስ ቪኢቲ ሲነዳ ታያዋል እንትን ጀመርኩ ይላል ፎቅ ጀምሬ ይላል ፋብሪክ ያሱ አይደለም የፈለከው ነው አብሪሽ እኔ እናንተን እንውጣ በመስኮት የፈለከው ዘመናዊ መኪና አስቁመን እስኪ ሊብሪ ያሳየኝ ባለው ይለም ባንክ ነው የፈለገ ቢሊዮነር ነው ማወራ ይወል ሁለት ነገር ነው ሳይገባ ይቀርተው አለ ባላብቶች ብሩ ቢኖራቸው ራሱ በብራቸው ፎቅ አይሰው በብራቸው ቤት አይገዙም ለምን ሪስኩን ባንክ ሼር እንዲያረጋቸው ይፈልጋሉ ኤሪባዲ በባንክ ነው የሚንቀሳቀስ እኔ ይህን በግልጽ የማውረው ለመሰል ለምሳሌ እኔ ጓደኛ አለ ነው ምናምን ከኔ ቀድሞ ነው ስራ የጀመረው አስር ዓመት እየለፋ ነው የሆነ ሱቅ ነገር ወይ ንፃመት ከፍቶ እያለ ነው ምናምንና እኔ በፕራዶ ሲሄድ ሰዎች ያዩና ያው ከኋላ ተነስቶ በፕራዶ ሄዳለ አንተ ዚህ ሞራሉን ይነኩታል ቪት ሱ ኮሱ ነው ያለው አይገርምም አይገርምም የሆነ ችግር ቢገጥመው መሸጥ ይችላል እኔ አልችልም አይኔ እያየ ፕራዶ እንደቆመ ነው ችግሬን የምጋፈጠው ሀብት በሁለት አይነት መንገድ ይመጣል አንደኛው በሌብነት ነው ሁለተኛው በብድር ነው አሁን እንደነገርኩ ነው አሁን የካሜራማናችን ለምሳሌ አላቅም አባት ፍራሯል የለም የራስ ምን አለ የራስ ማተጃለ በቃ ለምሳሌ ትመቻለ አሁን ባጃጅ ከሌለ አሪፍ ነው እኔና አንተ በምንድን መሰለ ምንለያዩ ወይም ደግሞ ያላቸው ምንላቸው ምናያቸው ሰዎች በሁለት መንገድ ገንዘብ ይመጣል አንደኛው ህሊናቸውን ሸጠው ለህዝብን በሚበድል መንገድ በቃ ባላቸው ነገር ተጠቅመው እየገፈፉ እየተጋፉ ቪት ሊነዱ ይችላሉ ፎቅ ሊኖራቸው ይችላል እሱ ማንም አይደንቀው አንተና እኔ በምን መሰለ የምንለያየው ካሜራማን እኔ የማገኘውን ገንዘብ በሙሉ ስራዬ ላይ ስለማወጣ ሳገኝ ኮምፒውተር ነው የምገዛው ሳገኝ ማይክ ነው ምገዛው ሳገኝ ሾ ነው ምቀርጸው የመሱድን ሾ ዱባይ ሀረር መቀለ የደበትን ሾው ለመቅረጽ ለ27 ደቂቃ ቪዲዮ ሁለት ሚሊዮን ብር አውተናል በትክክል ግማሹ ስፖንሰር ነው ግን ሁ ሚሊዮን ብር ሁለት ሚሊዮን ብር ፈጅቷል እኔ አንድ ማድረገው አግኝተኛ ስለማድረግ ቋሚ ገቢ ያለኝ የማያቋርጥ ባንኩ ያንን ያውቃል ቢዝነስና ልጅን እኔ እንደ አንድ ነው ቢዝነስ የቢዝነስ ሀሳብ አለ ሀሳቡ ማለት የአባት ዘር ወይም የእናት ዘር እዚር በተፈጥሮ የሰጠን ዘር አላል ውስጣችን ብዙ ሰዎች ያንን ዘር ወደ ልጅ ሳይቀይሩት ቀርተዋል አይደል ሆን ብለው ማለት ነው ሀሳብም ወደ ተግባር ካልቀየርከው በቃ አይታወቅም ስም አይኖረውም አይታወቅም ገብቷል እግዚአብሔር የሰጠህን ዘር ሀይሉን ፓወሩን አንታሁን እስካልወለድ ካታቀው ገብቷል ልክ ሀሳብን ግን ስትወልደውና ወደ ቢዝነስ ስትጀምረው ህይወት ይዘራል ብዙ ሀሳብ መቶልናል እስከ ዛሬ ንቀነዋል ትተነዋል አንዱን ሀሳብ ፓወሩን የምናውቀው ሀይሉን የምናውቀው ሲወለድ ነው ልጁ ለመወለድ ግን ዘጠኝ ወር ያስፈልጋል እናት ዛሬ ፀንሳ ዛሬ አትወልድም ሀሳብ ዛሬ መጥቶል ዛሬ ቢዝነስ አይጀመርም ገብቷል ዘጠኝ ወርም ይሁን አመትም ይሁን እያብላላኸው እያጤንከው እየተከታተልከው እየተንከባከብከው ነው እንጂ ዝም ብላ ሀሳብ ዛሬ መጥቶ የዛሬ ዘጠኝ ወር ቢዝነስ ስለጀመርክ አይሆንም እናት አርግዛ ዝም አትልማር እዚህን ክት መድኒ ትወስዳለች አኤክስሬ ሄዳ ታየዋለች አቀማመጡ ትክክል ነው ወይ ምናምን ክትትል ኮኑ እንክብካቢ ነው የቢዝነስን አይዲያ በደም ፈርታይል የሆነ ቦታ ላይ ለመውለድ ገባ ዝም ብሎ ይወለዳል አሁን ቤት ውስጥ አይወለድም እኳሁን ተከልክሏል በባለሙያ ነው የሚወለደው ቢዝነስኛ ዝም ብለን የምንወልደው ሆነ ቤት እንከራይ ሽሮ ያዋጣል በቃ እኛ ነው የምንወልደው ባለሙያ ማክረን አሰልጣኞች ጋር ሄደን የቢዝነስ ስልጠና ወስደን ፕሪፓሬሽን አድርገን ልክ ይወለዳል አይደል ከተወለደ በኋላ በቃ ልጄን አንድ አመት ሙሉ አጥፍቸዋለው ተጨማሪ ምግብን በልቷል በቃ ይጡረኝ ይባላል ጊዜ አለው እዛ ጋ እስከሚደርስ ቆሞ ይሄዳል በአንድ አመቱ አይሄድም አይገርም ለመቀመጥ ሶስት ወር አጥፍታ ናት አይቀመጥም ልጅ አንተ ስድስት ወር ጠብቶ ምናምን የሚቀመጠው ለመቀመጥ መቀመጥ ብርቆ ነው ማለት ነው አይቀመጥም ከዛ ዳዴ ብሎ ኦሞ ሄዱ ለመናገር ሁለት ዓመት ይፈጅበታል ልጅ እንደተወለደ ተወለደ አባት ነው ማይለኝ እ ይቅር በቃ ትላለ ገብቷል ከዛ በአምስት ዓመቱ ምናባት ነው ሰርቶ አይመጣም እንዲ ልጅ እን እንኳን የዳይፐሩን አይችልም እን ምን ይ ልጅ አተሳካልኝም ትላለንቢዝነስ እንደዚህ ነው ኢንቨስት ማድረግ አንፈልግም ኢንቨስት የምናደረገው የሶስት ወርኪ ራይ ነው የስድስት ወርኪ ነው ወይም አንድ ካሜራ ገዝተን እንጀምርና ከዛ እንዴ ራሱን አይችልም እንዴ አይከፍልም እንዴ ቤኪራይ በቃ ይዘጋ ሌላ ልክፈት ልክ የአምስት ዓመት ልጅ እንዲ አይጦረኝም እንዲ ሌላ ልውለድ እንደማለት ነው ከዛስ አስራ ስምንት ዓመት ሞልቶት ራሱ ልጅ ላይጦረ ይችላል ቢያንስ ራሱን ከቻለ ጥሩ ነው አሁን ውጭ ሀገር ራሱን ይችላል አስራ ስምንት ዓመት ሲሆነ እንጂ እዚ ሀያ ስምንት ነው መነሻው ሀያ ስምንት ነው ያስመማናል አሁን ምን ልል መሰለ ባጭሩ እኔ ስቲል ኢንቨስት እያደርጉ አልቆምም ራሱን አልቻለም ዶንኪቲ ራሱን አልቻለም በሁለት ምክንያት ነው አንደኛ እኛ በቃ አሁን ያለበት ሌቭል በቃ ነ ከዚህ በኋላ እስኪ ይምጣና ቤት ንስራ ቤት አላልኩ በጣም ብዙ ዙሪያ መሬት ምርጥ መሬት አግኝችልሽ ያለው ሁለት ሚሊዮን ብርንጭ ግድል ግዣት ያያዣት ሲጀመር ሁለት ሚሊዮን ኖሮኝ አያቅም በካሽ ደረጃ ማለት ነው ግን ይቆማል ዶንጌት ቀጥታ ነው የሚቆም ልክ ቤተክርስቲያናችን አናት ላይ በኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን የሰጎን እንቁላል ይደረጋል ሰጎን እንቁላሏ የሚፈለፈለው በማየት ነው አይደለ ከዛ ካላ ዞር ብላ ከሄደች ይገማል ይባላል እግዚአብሔር አምላክ ቤተክርስቲያን የሰው ልጆችን እንደዚህ ነው የሚያይን ሰዓት በአያይን በቃ ተስፋ የለንም ነው ትርጉሙ እኔ አንድ ወር ከቢዝነስ ላይ ሌላ ነገር ባደርግ ተበላ ገማ በዚህ ደረጃ ሴንሲቲቭ ነው ግን ሀፒ ምን ማለት ነው የእኔ ብራንድ ቫሊዩ ኮሜዲያን ሸቱ ለኢንተርቪው ትፈልገዋል የዛሬ አምስት ዓመት ህልም አለኝ በእናት አብርሃም ፖድካስት ላይ እንደው ላውራ ህልም በጣም ይገርምል ማለኝ እንደው በእናት በቃ ቪው ታገኛለ አይሰራማ ዛሬ ግን ጥሪው ራሱ ግብዣው ከአንተ ነው ይመጣል የኔ ብራንድ ቫልዩ የጨመረው ቤት ስላልሰራው ይሄኔ መሬት ገዝቼ ብዙ ቤት ያለው ሰው አለ ለምን አምታጠይቁ ፎቅ አለኝና ኢንተርቪው አርገኝ ቢል ታረጋለ አታረግም አየ የእኔ ብራንድ ቫልዩ ቀን በቀን ያደገ እያደገ አሁን ለምሳሌ ዶንኪ ቲዩብን ልሽጥ ብል በቃ እኔ ቤት ያስፈልገኛል አፓርታማ ልግዛ አሁን አፓርታማ 25 ሚሊዮን ብር ነው ባለአንድ መኝታ ምናምን አንዳንድ ቦታ ልግዛ ብል 25 ሚሊዮን ብር አይሸጥም ዶንኪ ቲዩብ ከዛ በላይ ያወጣ ይሸጣል ከዛ በላይ ለሰው አይታይም እኔ የምሰራው ቤት ለሰው አይታይም ኢንቨስት ስታደረግ ለሰው አይታይም አንተ ምርጥ ሬስቶራንት እየገነባህ ነው ብር ስታገኝ ሶፋ ስትጨምር ብር ስታገኝ ቀለም ስትቀባ ሰው መቼ ነው አንተ ቤት የምሰራው ይላል ሁለት ግንባታ በአንዴ በቃ ለሁለት ጌታ መገዛት አይቻለም ሶ የገንዘብ ኮንሰፕት የእኔ የገንዘብ ኮንሰፕት ኤቭሪዴ ኢንቨስት እያደረጉ ትልቅ ብራንድ መገንባት ነው ከዛ በኋላ ምናልባት ቤት የሚባለው ነገር ለእኔ አንድ ካምፓኒ እሺ እስቲ ምረጥና ቤት ውሰድና ማስታወቂያ ስራ አየው ስለዚህ ከገንዘብ አንጻር ከሆነ የምናወራው እኔ እኔ ይቅርታ አድርግልኝና እግዚአብሔር በቸርነቱ ይጠብቀኛል እንጂ ምናልባት አንዳንድ የምታከምበት ላይ ኖረኝ ይችላል አሁን ከፍቻ ሳያሉ አካውንቴ በደንብ እየጠበኩ ነው እንግዲህ ስለሰራው ስለሰራው እሷን እየጠበክ ነው ልዛኮንም አሁን አላሳይ መጨረሻ አይነ ማሳይክ ይቁረጥ አሁን አራተኛ ዙር ላይ ደርሳችኋል የወጌሽ እዚህ ጋር በደንብ እንድትነግረ የሚፈልገው ነገር አይኖ ገልጽኸዋል ግን ማህበራዊ ሚዲያ ላይ ሰዎች አውቀውት እንዲሰሩ አብሶ ዩቲዩብን አውቀው እንዲገቡበት ለማድረግ ምን አነሳሳህ ምክንያቱም ብዙ ሰው የያዘውን ቢዝነስ እንዴት አርጌ ላሳድገው ነው እንጂ እንዴት አድርጌ ላስተምረው የሚል ብዙ ሰው የለም እዚህ ሜንታሊቲ ላይ እንዴት ደረስክ ጥሩ እይታ ነው እንዴት አርጌ ቢዝነስ የላስፋ ነው እንጂ እንዴት አርጌ ለሰው ላስተምር የሚለው ነገር ብዙ የለም አይደለ ኦኬ እንደዚህ ለሚያደርጉ ሰዎች እግዚአብሔር ባርካቸው እኔ ትልቁ ዓላማዬ የኢትዮጵያን ሚዲያ በአሁንታዊ መንገድ መቀየር የኢትዮጵያ አጠቃላይ ሚዲያ ሚዲያ የተባለ ኢትዮጵያ ውስጥ መቀየር አለበት ወደ አዎንታዊ መንገድ ማለት ነው ምን ማለት ነው እኔ ኢትዮጵያ ለኢትዮጵያ ስብራት ስብራቶች አሏት አንዳንድ ቦታዎች ላይ ለምሳሌ በሚሊዮን የሚቆጠሩ ሰዎች ተርበውብናል ብዙ ሰው ተፈናቅሎብናል ብዙ የምንወዳቸው እህት ወንድሞቻችን በሁሉም ክልል ያሉ ሞተውብናል በተለያየ ምክንያት በወባ የሚሙት በጦርነት የሚሙት ወባ ሰው ሊገሉ አይገባም ነበር ጥይትም ሊገሉ አይገባም ነበር አይደለ ስለዚህ ይሄ ሁሉ ስብራት የመጣው ብዬ ማምነው ነው በሀሳብ ነው ሀሳብ ደግሞ የሚሰራጨው በምንድነው በሚዲያ ነው ሀሳብ ከተስተካከለ በወባ የሚሞተውን ሰውዬ እኮ ስለ አጎበር ሀሳብ በመስጠት አጎበሩን አውጥቶ በጎን የሚሸጠውን ሙሰኛ ሰውዬ ደግሞ የሙስና እንክፋት በማስተማር ሁሉንም ነገር በሀሳብ ፊክስ ማድረግ ይቻላል ጦርነት በሀሳብ ነው የተጀመረው ዘረኝነት ከየት ነው ከሀሳብ አ ዘረኝነት ጆሮ ነው አብሮን ተወልዷል አፍንጫ ነው እንዴ ሰውነታችን ላይ አለ አብሮን ትወልዷል የት ነው ያለ የት ጋር ነው አሁን ዘረኝነትህን አሳይም ብለ እኮ አትነከው ዘርህን አሳይም ብለ አትነከው ማይገርም ደም ውስጥ ኤ ቢ ኤቢና ኦ ነው እንጂ ኦሮሞ አማራ ትግሬ ጀርመን ና አይሁድ የሚል ነገር የለም ዴኔ ውስጥ የለም ዘረኝነት ሀሳብ ነው ክፋት ሀሳብ ነው ጥላቻ ሀሳብ ነው ይገርማል ምድር ላይ ጥላቻ ጥላቻ ንካልኝ ስ በናት አብሪሽ ጥላቻ እዚህ ቢሮ ስ ምኑ ጋን ያለው በናተ እን ብርጭቆ ብንቀዳው ይቻላል ሀሳብ ሲወለድ በጦርነት ከተወለደ ሬሳ መቁጠር ይቻላል ጥላቻ ሲወለድ በዘረኝነት ከተወለደ የተቃጠለ ፎቅ መቁጠር ይቻላል ግን ሁሉም ሀሳብ ነው ሀሳቡ ግን የተዘራው በምድ ነው አንተ ቆይ በጣም ብዙ ሰዎችን ዘረኛ ለማድረግ እ በየቤታቸው የኖርክ ያንኳኳ እስክትነግራቸው አምሳ መት ይፈጃል በአንዴ እንዴት የሁሉ ሰው ዘረኛ ሆነ በአንዴ እንዴት የሁሉ ሰው ክፋትን አሰብ እንዴት የሁሉ ሰው እዚህ ሁሉ ሰቆቃ ውስጥ ሊገባ ቻለ ሀሳቡን በፍጥነት ያደረሰልን ፈረስ ምንድ ነው ሚዲያ አሁን ሚዲያ ኢትዮጵያን የሰበራት ብዬ ነው ማ ሰብሯታል በቃ አድቅቋታል ብዙ ሰው ተሰብሯል እቤትህ መጥቶ ቤትን የሚያቃጥል እህትን የሚደፍር ሰው የመጣው እቤቱ ቁጭሮ በሰማው ሀሳብ ነው የሰማው በሚዲያ ነው አለቀ አንተ ሄደ አልነካው ምን አረከው አንተ አታቆም ሰውየ ሰውየ ያቃል በምን በሐሳብ በምን ደረሰ በሚዲያ ይሄ ሚዲያ ከተስተካከለ የኢትዮጵያ ችግር በሁለት መልክ ይፈታል አንደኛ አውንታው ሀሳብ አየሩን ከሞላው ቤት ሊያቃጥል የሚመጣው ሰውዬ መጥቶ በደቦ አግዞ ቤትን ሰርቶለ ይላል እህት ሊደፍር የመጣው ሰውዬ ለት የመማሪያ ስክሪፕቶ ሰጥቶ የታመሙናትን አሳክሞ አለቀ አለቀኛ የውጭ ራታ ያስፈልጋል ሌላ ብዙ ገንዘብ የሚታረስ መሬት አለን የሚገርብ አየር አለን እኔ በነገራችን ላይ ስምንት ሀገር ዞርኩ በአንድ ዓመት እኛ ያለን የላቸውም በና አሁን እሱ ውስጥ አልገባም ጥልቅ ነው እሱ አልገባበት ሁሉም ነገር አለን ሀሳባችን ከተስተካከለ አንድ እንጀራ ለሁለት በልተን አንድ ብርድ ልብስ ለሁለት ለብሰን እንዲህ ኢትዮጵያውያን እኮ በችግር ለመፋቀር ችግር የለብንም እኮ ቆሎ በልተን ለማደር ምንም እኮ ችግር የለብንም በናት ሰው ሲወድ ቀኔ ነው እኮ በጣም ከባድ ነው እኔን ማለት ነው በፍቲሙ እየተደፋ ሰው እኔን ምን በወጣ አንተ ግንባር የሚላጠው እግር የሚሰበሩ አየ ዲኤንያችን ውስጥ ያለው እኔን ነው እኔ የመጣው በሚዲያ ነው ሁሉም የቴሌቪዥኑም ሬዲዮም ዩቲዩቡም መዋደድን መረዳዳትን መፋቀርን የአንተን ሃይማኖት ማክበርን እህትን መደገፍን በሀሳብ ደረጃ ከሞላው ቅድም ክፋት አሳየኝ ስለ አላሳየኝም አ እዚህ ውስጥ የነበረው ክፋት ሀሳብ ነበረ ክፋቱ ታስቦ ቤት ካቃጠለ በጎ ሀሳብ ታስቦ ቤት ይሰራል ውጥ ይወለዳል በጎ ሀሳብ ሲወለድ የኢትዮጵያ ችግር ይፈታል ግን አሁን አንድ ተግዳሮት መጣት ምንድን ነው ሶሻል ሚዲያ ገንዘብ አመጣ ሶሻል ሚዲያ ችግሩ ምንድነው መክፈሉ ነው ገንዘብ ዶላር መክፈሉ ነው ጥፋቱ ዩቱበር ስትሆን ዶላር ይከፈላል ቲክቶከር ስትሆን አለው ገንዘብ ዶላር ላይፍ እየተገባ ገንዘብ ይገኛል ፌስቡክ ላይም ገንዘብ ይገኛል በሁለት መልኩ ወይ ተከታይ ታፈራና ተከታዮችን አዋጡልኝ ትላለ ገንዘብ ያዋጡልል ወይ ራ ሶሻል ሚዲያ ይከፍላል ገንዘብ መከፈል ሲጀምር ገንዘብ የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ በቀላሉ ገንዘብ ለማግኘት የሰዎች አይምሮ በቀላሉ የሚያዳምጠው ጉዳይ አለ በጣም ተጎትጉቶ የሚያዳምጠው ጉዳይ አለ በጣም ተጎትጉቶ የሚያዳምጠው በጎ ነገር ነው ይቅርታ በጣም ያሳዝናል ስለዚህ ሰበር ዜና እንትን ብሄር ሊበላህ ነው እንትና ሊያቃጥልህ ነው የእንትና አርቲስት ቅሌት እንትና ከባሏ ተፋታ እንትናን ግብታ እንትና ወልዳ ደግሞ ከመቼዋ ረገዘች የሚል ዜና አይዶን ነው እንግዲህ በቃ ይስባል ቀልብ ይስባል ከዛ ያ ደግሞ ገንዘብ ያመጣል ሁለት ወር በጎ ሀሳብ ሰርቶ ሰውየው ብሩ ከቀነሰበት ጓደኛውን ሲ በጣም ገንዘብ እያገኘ ነው ምን ሰበር ዜና እየሰራ ፎቅ እያነደደ ኪሱ በዶላር እየሞላ ነው ስለዚህ ሰው ሁሉ ወደ ምን እየሄደ መጣ ወደ ሰበር ዜና አምኖበት እኳ አይደለም አንተ ሳንቲሙ ነው አይገርምም የኢትዮጵያ መንቃት ያለበት ኔጌቲቭ ነገር እየሰሩ ሰዎች ገንዘብ ማግኘት ሲጀምሩ ከዳር እስከ ዳር በአጭር ዓመታት ውስጥ አገሪቱ ነደደች በሳት ነደደች ጥቂት ሰዎች ቤት ሰርተዋል የሚሊዮኖች ቤት ፈረሰ ጥቂት ሰዎች እህታቸውን አሜሪካ ልከዋል ብዙዎች እህታቸው ተደፈረች ጥቂት ሰዎች ጠግበው አድረዋል ብዙዎች በመጠለያ ካምፕ እነሱ አይደሉም ልጆቻቸው ተርበው ጡታቸው ደርቆ ማጥባት አልቻሉም በቃ በአጭር ጊዜ ነው ይሄ የሆነው የዩቲዩብ የፌስቡክ የቲክቶክ ገንዘብ ወደ ኢትዮጵያ ከመጣ በኋላ አሁን በተቃራኒው የዩቲዩብ የቲክቶክ የፌስቡክ ገንዘብ ኢትዮጵያን እንዳጠፋ ሁሉ ኢትዮጵያን እንዲያለማ ማድረግ ይቻላል እንዴት ዶንኪቲዩ ሁለት ሚሊዮን ሰባት ሚሊዮን አምስት ሚሊዮን ቪው ለእኛ ቀልድ ነው እንደ ቀልድ ቪዲዮ ሰርተን ሁለት ሚሊዮን አንድ ሚሊዮን እይታ እናገኛለን እንደ ቀልድ የበጎ አድራጎት ቪዲዮ ሰርተን በሚሊዮኖች የሚቆጠር ገንዘብ በበጓ መተናል የተቃጠለው ቤተ ክርስቲያን በዩትዩብ ተሰርቷል የፈረሰው ጎጆ በዩትዩብ ተጠግኗል የታመመው ሰውዬ በዩትዩብ ታክሞ ድኗል በሶስት ቀን ላይቭ ሶስት መቶ ሚሊየን ብር ተሰብስቧል ለሜቄዶንያ በ14 ቀን ላይቭ ሁለት መቶ ሀምሳ ሚሊየን ብር ተሰብስቧል ለአሜሪካ ላለው ገዳም በ14 ቀን ላይ ወደ 2.5 ሚሊዮን ዶላር እስካሁን በዶንኪቲ ቲዩብ ከ12 ሚሊዮን ዶላር በላይ በላይ ተሰብስቧል በብር ደረጃ ከአንድ ደረጃ ከ ቢሊዮን ብር በላይ ለመጎረጉት ይሄንን አደለም አሁን በዩቱብ አገር ጠገና ስል እንዳይመስል ይሄ ምርቃቱ ምርቃቱ ገና ታምር አሁን ሁሉም ዩቱበር ቪውነ የሚፈልገዋል ብር የሚፈልገዋል ጥበብ አለ ያን ጥበብ ከተማረ ቪው ማግኘት ይችላል ብር ማግኘት ይችላል ጎን ለጎን ግን የነፍስ መዳን ማግኘት ይችላል የሰው ቤት ሳያፈርስ የሰው ቤት ሳያስደፍር ስኬታ ይችላል ሀገሩን መጥቀም ይችላል በፈንድሬዚንግ ከዛስ አውሮፓውያን ሀብታም የሆኑት አሜሪካን ሀብታም እኛ ጋር መጥተው አፍሪካ የእኛን ወርቅና ዳይመንድ ዘርፈው ወስደው የአፍሪካያን ጉልበት አስረው እንደ ውሻ በሰንሰረት አፍሪካን አስረው እንደ አያ በጅራፍ እየገረፉ የጥጥ ማሳቸውን አሳርሰውን በእኛ ገንዘብና በእኛ የሰው ኃይል አውሮፓውያን ሀብታም ሆነዋል አሁን ደግሞ እኛ በእነሱ ዶላር በእነሱ ፕላትፎርም አፍሪካን ኢትዮጵያን የምንቀይርበት ሰዓት አሁን ነው ወለ በመላው ዓለም ያሉ ኢትዮጵያን ኤርትራውያን አሉ ኢንተርኔት ወራዊ ፓኬጅ መሙላታቸው አይቀርም ይሞላሉ በጣም ብዙ ሺህ አዎንታ ዩትዩበር ሲፈጠር ልክ እንደ ህንዶች ዩቲዩብ ማየት ይጀምራሉ የኛ ሀገራቸውን ማየት ይጀምራሉ በማየታቸው ብቻ ጉግል ማስታወቂያ ይልካል አሜሪካ ህዝብ ማስታወቂያ ሲልክ አሜሪካ ያለው ኢትዮጵያዊ የሆስፒታል ማስታወቂያ ይሁን የምናምን ማስታወቂያ ሁን በማየቱ ብቻ የጉግል ዶላር ኢትዮጵያ ይመጣል ሀገር እስኪያፈርስ ድረስ ያሰቀረ ዶላር ነው ሱ ሲያስያዘ ዶላር ነው ወንድም ወንድሙን እስኪገድል ድረስ ያስጨክነው ምን አይነት ዶላር ቢሆን ይሄ ዶላር በአዎንታዊ ኮንተንት ወደ ኢትዮጵያ ከመጣ እመኔ በአምስት በአስር ዓመት ውስጥ በራሳቸው ገንዘብ በነጮቹ ገንዘብ ኢትዮጵያን እንሰራት አለ የግድ ኤክስፖርት ብዙ ጥቃ ማድረግ መላክ አይጠበቅብንም ሀሳብ ልከን እንገነባታለን ለዚህ ግን እንዴት ቪው ማግኘት እንዳለበት እንዴት አዎንታዊ ዩቲበር ሆኑ ስኬታ ማመ እንዳለበት ሰው መማር አለበት ለዛ ነው ወጌሻ ከዚህ ቁጭት ስለመነጨ ነው እንጂ እኛ በወጌሻ የምናገኘው ገንዘብ ለወጌሻ የምናጠፋው ጊዜ አያወጣል ስነግርግ አያወጣል ሁለት መቶ ተማሪ ካለ ሀያ ምናምን ክሬዲት አወር ነው የማስተምረው ያን ትምህርት ለመዘጋጀት ቁጭ የረጅም ጊዜ አጥፍ ከዛ ደግሞ የሁለት መቶ ተማሪ አሳይመንት እያንዳንዱ እነማርመው የሁለት መቶ ተማሪ መመረቂያ ቪዲዮ እያንዳንዱ እነማርመው ሰ ግን ምን ማለት ነው የግድ ያስፈልጋል በቃ ለሀገር ያስፈልጋል ይሄ ነገር መሰራት አለበት ወደፊት ደግሞ በጣም ብዙ ሰው ተማሪ ሲገኝ አዋጭ ይሆናል አሁን አራተኛው ዙር የመጨረሻው ዙር ዚስ የወጌሻ ትምህርት ዙርይ ከዚህ በኋላ አሁን አዲስ ዩቲበር መሆን ለሚፈልግ ሰው እኛ ጋር ይህን ትምህርት አያገኘው አዲስ ዩቲበር ከሆነ ጀማሪ ከሆነ ናው ዘታይ እያደገ ነው ሁሉም ነገር ያድጋል ኔክስት ታይም ምን ይዘ እንደምንመጣ እናቀው እኛ ሁ አዲስ ነገር ነው ድንቅ ልጆች አሁን ሄደ ሄደ ቆመ በቃ ድንቅ ልጆች አደጋ አንድ ብ ድንቅ ልጅ አግኝተናል ተገኝቷል በጣም አንድ ጽብ ድንቅ ልጅ በጥቆማ ተገኝታ ጠቋሚም ስር ሽፍ ተሸልማለች ህፃኗ ተቀርጻለች የኢትዮጵያ ህዝብ እስከሚያት በጣም ጓጉች አለው በዚህ አጋጣሚ ህፃኗን አይታችሁ በ19 ሰዓት አንድ ሚሊዮን እይታ ከታየች የመሱድ ሪከርድ ይሰበራል መቶ ሺህ ትሸልማለች ማለት ነው ቲክቶክ ላይ በጣም ታዋቂ ነች ምናልባት ታቋት ይሆናል የአባ ገብረ ኪዳንን ትምህርቶች በቃሏ ሸምድዳ ምትልጻለች ነች ሀረገወይን ትባላለች ሀረገወይን ቀለሙ አራት ዓመቷ ነው ሺዝ አሜዚንግ ሰው በቅርቡ ትመጣ ሰው ምልል ነው ዶንኪ ላይ ሁሌ አዲስ ነገር ነው ስለዚህ ወጌሻም ሻም አራተኛው ዙር የመጨረሻው ነው እና በዚህ አጋጣሚ ይሄ ሀሳብ ውስጣችሁ ያንገበገባችሁ ሰዎች ካላችሁ እሳት ሆኖ የነደደባችሁ ሰዎች ካላችሁ በቃ ኑና ተማሩ ምንም አመንታት አያስፈልግም ወደዛ ወደዚህ በዚህ ብለው በዚህ ብለው አያስፈልግም መቶ መማር ነው በአካል ለመመዝገብ አበሩ ህንፃ ላይ ለመጀመሪያ ጊዜ ቢሮ ትክራይተናል አሁን ብትሄድ ትደነግጣ ዶንኪቲ እዚህ ውስጥ ነው ትላለን ዝም ብላ አንድ ሶፋና አንድ ጠረጴዛ ነች ያለች አሁን ዶንክ ኢትዮ ቢሮ ሲሆን ሁን ስመጣ እናንተ ጋር ቀን ነው በጣም ያምራል ቢሮችሁ ኢንቴሪር ዲዛይን የተሰራ ነው ምናምን እኔ የምንድረው ፕሪንሲፕ ላይ መሰለ ባለው ያልጀመረ ቢኖረው አይሰራም የሚል ቢሮ ለመከራየት ኢንቴሪር ዲዛይን እስከማሰራ አራት መ ስት ለቢሮ እስከማውጣ ከጠበቁ መቼም ቢሮ አይኖረኝ ዝም ብዬ ሌጣ ቤት ተከራ ሶፋ ስቀምጠና በቃ ኑ አበሩ ስንፀ አራተኛ ፎቅ አራት መቶ ሰባት ቁጥር ነው ስመቶ አደንግጦ ኔ ቢሮ ነው ቢሮ ነው ባለው ያልጀመረ ቢኖረው አይሰራም ለማለት ነው ወጌሻ ይሄ ነው ኮንሰብቱ በጣም የሚገርም ነው አሁን ስለ ወጌሻ ስታነሳ እንዳልኩ የኦንላይን ክላስ ሰጣለኝ እና በዋናነት አእምሮ ላይ ነው ሁሉም ነገር ያለው አእምሮ የሚሰራው ደግሞ በፒክቸር ነው ያ ፒክቸር ደግሞ የተገነባ ነው ስለዚህ ዩትብ ምንድነው ፒክቸር ነው ስለዚህ ያንን ፒክቸር እንዴት አድርገን ሰው ጋር እናስገባ በአዎንታዊ መንገድ የሚገርም ነው ቴንኪ በጣም ይህንን ማሳብ ሰባችሁ ሀገራችንን ለማዳን ስለፈቀዳችሁና ወደፊት እየሄድን ስለሆነ በጣም ነው ማመሰግነው በደንብ ራስ ላይ ሰርተል አሁን ይህም ፕሮግራም ደግሞ እያዩ ያሉ በርካታ ወጣቶች አሉ እንዴት ራሳቸው ላይ መስራት እንዳለባቸው ያልገባቸውና ያልተነሱ እነዛ ሰዎች እንዴት ይነሱ አሁን ራስ ላይ መስራት የምትለውን ነገር እኔ በእውቀት አላውቁ አሁን አንዳንድ ሰው ብሎ ይሰለጥናል አር ዘመኑ ምርጥ ነው እናንተ ጋር ስንት ሰው ነው መቶ የሚሰለጥ ነው ራሱ ላይ የሚሰራው እኛ ጋር ንቁ ህይወት ፍጹም ፍሳ ጋር ይሰለጥናል ወገ ብለን አሁን እኛ ጋር እየመጣ በስርት ዩቱበር ለመሆን ይማራል ራሱ ላይ ይሰራል አንተ ይሄ ዘመን የታደለ ዘመን ነው የእውቀት ዘመን ነው ሰዎች አፈርግጠው አርባ ዓመት ወድቀው ተነስተው በቢዝነስ ከስረው ያገኙትን እውቀት በወረቀትን ባይዘ እውቀት አሁን የናቅ ነው እንደ ቀልድ በቃ የሚጻፍ ፒስ ኦፍ ፔፐር ተዘጋጅቶ ስለመጣ ኮ ነው እንጂ በልምድ ያገኘ ሆን እውቀት ትንቃለ አትንቅማል አሁን እኔ ኦንላይን ኮርስ አለ ምሰጥ ኦንላይን ማሰለጥ አለ እና ያንን ስልጠና ለመስጠት በጣም ብዙ ነው የለፋውት በጣም ብዙ መስዋዕት መከፍ እያለሁ እንዴት እንቀዋለሁ አየ የከፈልክበት ስለሆነ የተከፈለውን ዋጋ ታቋዋለ አሁን በብር ሆነ ክፍያ ሁን ለምሳሌ ወጌሻ ሳስተምር የተኖረውን ኑሮ የተሄደውን እውቀት እያንዳንዷን የህይወቴን ውጣ ውረድ ዝቅ ሲል ከፍ ሲል ኮንተንት እንዴት ነው የሚሰራው ማርኬቲንግ እኔ ደግሞ አልደብቅም ሳልደብቅም ስኬታማ ከሆኑ በጣም ጥሩ ነው ጀግና ናቸው እንኳን ደብቄ ከባድ ነው ቢዝነሱ ስለዚህ አልደብቅም ካዩት በኋላ በቃ ገንዘብ አይተመለት የሚላ ምን ማለት ነው በወረቀት ደረጃ ስለቀረበ ናቅ ነው እንጂ በዚህ ዘመን የቀረበው እውቀት ቀላል አይደለም ስለዚህ ራስ ላይ ለመስራት ከፈለግ አንደኛው እንደዚህ አይነት እንደ ዳዊት ድሪምስ አይነት እንደ ወጌሻ አይነት እንደ ንቁ ህይወት ብዙ ትሬኒንጎች አሉ አይደል ሰዓት ንቅ መማር ነው እንዶ ትንሽ ብር ስለከፈልክ ነው ወረቀት ላይ ስለጻፈ መናቅ የለብም ህይወት ነው የምትማሩ ሁለተኛው ከባድ አለቃ ፈልገህ ከከባድ አለቃ ጋር መስራት እኔ አንኮንሽስ ሊኖር ራሴ ላይ የሰራሁት ለምሳሌ ድሮ አለቃ ነበር አይዳ ሰሎም የሚባሉ ምርጥ አለቆች ነበሩኝ እና ለካ በጣም ይግርሆኝ ነው እያንዳንዷን ነገር ምሰማችሁ ሁልጊዜ የሚበልጥ ሰው ካለ አጠገብህ ምሳሌ ነው አሁን ዶንኪቲ ውስጥ ለእኔ የሚኖሩ ሰዎች አሉ የሚሰሩ አይደለም የሚኖሩ ሀአራት ሰዓት ትእዛዜን አይደለም ፍላጎቴ ለማሳካት ሬዲ ናቸው እግዚአብሔር ሲሰጥ ነው እግዚአብሔር የሰጠኝ ሰዎች አሉ ምርጥ ምርጥ ልጆች ማለት እና አይኔን ነው የሚያውት አንዳንድ እነዚህ ሰዎች ሳያውቁት ከሸቱ በልጠዋል አይገርም እኔን ጥለውኝ ሄደዋል በቃ ሳያውቁት ምን ማለት መሰለ የሸቱ ማንነት አለ እሸቱ የሌለው የእነሱ ማንነት አለ የእኔ ልጆች ያላቸው የሁለት ሰው ነው አሁን ሳያቁት ተሰርተዋል ቀዋል አይገርም ምን ማለት ነው ስለዚህ ትሬኒንግ እንኳን እሺ ሞልቶንም ባን ወስድ ምን ባንል ባለንበት ቦታ ጥሩ የሚሰራ ውጤታ ማለቃ ካለ እኛ ስራ ለእኛ ስራ እኔ ለስራ ያለን ግምት ትልቁ ገደል ከተተነሱ ነው ይዘ ወይ ብዙ ቦታ ወጣት ስራ አሉ አይደል አስራ አንድ ሞላ አይደል ለት ብሎ ሄዶ ከጓደኞቹ ጋር ድራፍተ መጣት ይፈል መሳቅ መጫወት ፊልም ማየት ተቀጣ የሆነ ድሮ ማለት ነው እኔ መሰለኝ ጊዜን ለራሴ የተጠቀምኩ ነው ታውቃለ። ማይ ጋድ ለካ ጊዜን ዌስት እያደርኩ ነው የወጣትነት ጊዜ አለ ለምሳሌ ከዩኒቨርሲቲ ተመርቀው አዲስ ስራ ጀምረው አዲስ የስራ ኤንቫሮመንት ውስጥ ያሉ ሰዎች የነሱ ጊዜ ነው የነሱ ማለት ከጥሩ አለቃ ምጥጥ የምታደረግበት ጊዜ ምጥጥ ከዛስ አንተ ቆይ ከአለቃ ሌላ ማን ያስተምር ስራ ቦታ ነ አይደለ ምርጥ አለቃ ካለ ማለት ነው ምርጥ አለቃ ውጤቱ ነው ምታዩ አንተ ውጤቱ አሜዚንግ ከሆነ በጣም ምርጥ አለቃ ነው በቃ አታገኝም ሌላ ቦታ አንተ አለቃ ማለት ነው አብሪ አብሪቲ ጡንቻ፣ አቤት ፀጉር ሲያምር እያለ ዝም ብሎ ውጤት አልባ ከሆነ ካምፓኒ ዝም ብሎ ኪሳራ ከሆነ ህይወቱን ማስተምር ከሆነ እግል ህይወቱ ዝም ብሎ ቢሮ ማታ ማታ ሴት የሚያመጣ ከሆነ ጣጣቶም ሆነ ከሆነ ቤት ይዞ የሚሄድ ከሆነ ለሰዎች ያለው አመለካከት የወረደ ከሆነ ሀገሩን የማይወድ ከሆነ ለገንዘብ ያለው ለፈጣሪው ያለው አመለካከት በጣም የተመታ ከሆነ ይዘ መቶ ሺህ ብር አንድ ሚሊዮን ብር ቢከፍል እየከሰርክ ነው አንተ ሳታቀው ለቃ እየተቀረስክ ነው እንደ እንደ ስራስ ብር እየሰጠ ነው ግን መጠጣ ስለምደሃል ሴታ አስለምዶሃል ፈጣሪን መናቃ ስለምደሃል ከዛ በኋላ የራስን ድርጅት ስከፍት ወይም ነገጧት ወደ ህይወት ስትሄድ ትዳር አይኖርህም ልጆችን አታሳድግም አይገርምም ስለዚህ ስት ራስ ላይ ለመስራት ምርጥ አለቃ ፈልጎ መጣ በቅን ወቀ ምርጥ አለቃ እኔ አሁን ራሴን ሳ ኬት ነው የት ዩኒቨርሲቲ ገብቼ ነው ምርጥ አለቃ ነበርኝ እግዚአብሔር ለካ እኔ ወጣቶች እንድትረዱ የተለያየ ቦታ ተቀጥራችሁ የምሰሩ ወጣቶች አንድ ሰው ሲዮ ሲሆን አንተን የአንተን ጉዳይ ብቻ አይደለም የሚያስተናግደው አንድ ካምፓኒ ውስጥ ለምሳሌ እሱ አስርም ሰራተኛ የኑሮ ሶስት መቶ የሶስት መቶ ሰራተኛ ጉዳይ አለ ከመንግስት ጋር የግብር ጉዳይ አለ የመሬት ጥያቄ ጉዳይ አለ የስራ ፈቃድ ጉዳይ አለ ወደ የኢምፖርት ኤክስፖርት ጉዳይ ናላው ነው ሚዞር እና አንተን በምትፈልገው መልኩ ትሪት ላይ አረገ ይችላል አንዳንድ ጊዜ ሊጮብ ይችላል ጥሩ ሰርተ ላይ አመሰግንህ ይችላል ጎሹ ጎሽ እንዲ አይደለም ከሆነ ተሳስተሃል ራስህን ለመስራት ስለዚህ እንደውም ለምሳሌ አለቃ የምትፈልገው ምላሽ ካልሰጠ በተቻለ መጠን እንዲሁ ለምን ይሁን ብለማጥናት እሱን መሆን አይደል አንዳንዴ በነገራችን ላይ አምስት ሰው ማስተዳደር ከባድ ነው በጣም ብዙ የምመለከተው ነገር አብዛኛው ከዩኒቨርሲቲ ተመርቆ የሚወጣ ከትምህርት ቤት ጨርሶ የሚወጣ ሰው በቃ የራሴን ቢዝነስ ነው ምጀምረው ብሎ ቀጥታ ይገባል ዲፕ ዳይቭ ቀጥታ ከዛ ይከስራል ለምን ልምዶ የለውም ለምሳሌ አሁን እዚህ ካምፓኒ ላይ ስድስት ዓመት በላይ ነው የሰራውቲ በዚህ ስድስት ዓመት በጣም ብዙ ነገር ነው የተማርኩት መማር ማለት ላይክ መታዘዝ ሰውን መስማት የሚሆን ነገርና ማይሆን ነገር መለየት እንደገና አሁን እሽ ከአንተ ስር ያሉ ሰዎች በአንተ እየተማሩ ነው እኔ እዚህ ካምፓኒ ላይ በጣም ብዙ ነገር ነው የተማርኩት ልክ እንደተመረቁ የራሴን ስራ ነው የምሰራው ምናም ብሎ የሚገባ ሰው ምንድን ነው የሚያጋጥመው ምክንያቱም አንተም ቀጥታ አልገባህም ግን የገቡ ሰዎች ይኖራሉ አሁንም ለመግባት እየተንደረደሩ ያሉ አሉና ለነዛ ሰዎች ምን ትመክራቸዋል አይዶንት ኖ እንግዲህ እግዚአብሔር ሀሳብ ይስጠኝ ይወል እኔ ከተመረኩ በኋላ አንድ ዓመት አይሞላም አስር ወር ተቀጠረ የሰራው የማስታወቂያ ድርጅት በቃ እህቴን ባል መክፈት አለብን የራሳችንን ገብቶኛል አልኩት ሚስጥሩ ገብቶኛል በቃ ምናምን ብየው ብዙ ብር ኢንቨስት አድርጎ ቢሮ ተከራይቶ ተጀመረ የማስታወቂያ ድርጅት ስድስት ወር የቤኪራይ ከፍለን ያው ወደ ቤታችን ተመለስን ማለት ተመተን ማለት ምን ማለት ነው ዋና ሰው ሲዋኝ ታያለ ቱቶሪያል ታያለ ወሩሙሩ ሙሉ ጊዮን ከጠዋት እስከ ማታ አይታል ዋና ከዛ የመጀመሪያ ቀን ትልቁ ገንዳው ዘሎ መግባት ማለት ነው ቢዝነስ አንድ ወር ተቀጥሮ ይሰርች አንድ ዓመት ተቀጥሮ ኢቭን አንድ ዓመት በቂ አይደለም ሁለት ዓመት በቂ አይደለም አይገርም አለቃ 13 ዓመት ሰርቶ ነው አንተ የምትቀጠረው 3 13 ዓመት ልምዱን አላየህም ከ13 ዓመት ልምድ በኋላ እንዴት ካምፓኒው እንደሚመራ ነው አንተ ያየው እውቀት አይገርምም እኔ ትልቁ አዲስ የተማርኩት ነገር በፍጹም ፍሳ ስልጠና የምንም ነገር እውቀት ግማሽ ነው በቃ በእውቀት ለካ መኖር አይቻልም እኛ በእውቀት ነው ይመስልናል በእውቀት አይቻልም በልምድ ምንም ነገር ጥራል መብላት ዩ መብላት እ ጻል ልጅ ሂድና እንጀራ አቅርብለት ለፊቱ የሁለት ዓመት ልጅ ወይ የአንድ ዓመት ልጅ አቅርብለት በቃ ምግብ ስለሆነ ይበላል ሰው ስለሆነ ይበላል አይበላም ሲበላ ቲቪ ላይ ብታሳየው አይበላል እጁ መጠቅለል አለመደም አፉ ከፍቶ መጉረስ አለመደም ጥርሱ ማግኘክ አለመደም ምላሱ ማጣጣም አለመደም ጨጓራው መፍጨት አለ ምንም አይገርምም ልጅ የመውለድ ልምድ የሌለው ሰው አሁን ለምሳሌ እናቶቻችን ይስቃሉ አሁን ቤት መጥተው ስድስት ወልደው የለ አንተ ስ አንድ ልጅ ወልደ ገና ትኩሳት ሲዘው ስትር በደበር ቅዘን ይዛል ይ በጣም ነው የምትንቀጠቀጠው ትኩሳት ሲይዘው ልጁ ሳይቀዝን አንተ ነው ምትቀዝ ነው እና ይስቃሉ አይ አረ ንት ጤና አዳም ስጡት በውሃ በውሃብና ይሏል በእውነት ልምድ የለህማ የማሳደግ የፈልግ አንተ ኮ ፕሮፌሰር ነ እናትም አይም ነች ስትቀጠቀጥ እንትት ያና ግግ ነው በነጭ ሽንኩርት ሽለት ነው ቀለል አድርገው ዶክተር ጋር አንቀጥቅጠ በቃ ድርድር የሌለው ነገር ነው አየህ ልምድ የማይሻር የማይገረሰስ ሀብት ነው ዲግሪ የለውም ማስተርስ የለውም አስር ዓመት ፋብሪካ ያስተዳደረ ሰውየ አለ ማስተርሱም ፎር አመቶ የተመረቀ አለ ማንን የምትቀጥረው ልምድ ያለውን ለምን የትኛውም እውቀት ልምድን ሊተካ አይችልም አይገርም አይችልም ሀይል ገብረስላሴ በጣም ብዙ የመሮጥ ልምድ አሉ አይደል በመሮጥ ፒችዲ እንስራና ተወዳደሩ እስኪ ወንድ ነው አብረ መሮጥ ነው እንግዲህ በቃ ጨርሻ አሉ ግን ግን ልታረሳሳይ ነው። አካውንቴን በቃ አሁን እኮ ተነጋገር መጨረሻ ላይ ነው የምናየው አባት ሆናል እግዚአብሔር ይመስገን የመጀመሪያ ነው ልምድ የለ አባትነት አለ ቤተሰብ መምራት አለ ድርጅት መምራት አለ ከዛ ደግሞ ራስህን መምራት ደግሞ አለ በዛ ላይ ስታንዳፕ ኮሜዲ አዲስ አለ ኮሜዲ ደግሞ አለ ሰዓት በጣም ይፈልጋል በደንብ እነዚህን እንዴት ነው አቻችለህ ጊዜህን ማኔጅ የምታደርገው ፍጹም ፍሳ ጋር አንድ ስልጠና ነበር ንቁ የሚባል ና እዛ ሰለጥን እንደ አዲስ የገባኝ ነገር ምንድ ነው ለልጅ ጊዜ መስጠት የሚባል ነገር አሁንኛ አንረዳውም ልጅ አለ ከዛ ለልጅ ጊዜ መስጠት ሲባል ቤት ገብተን ልጁን እያጫውትን አቡ ምናምን እያለን ስልካችንን ከፍታለን ዩቲብ በዚህ እናያለን ፌስቡክ እንጎረጉራለን ይደውላል እናወራለን ምናምን ነው ወተ ተሰክተንለት ስልክ እናወራለን አንቺ እንትኑ እንደዚህ አርጊው ምናምን ነው ይሄ ነው በቃ የተለመደው እና ይሄ አይደለም አባትነት ማለት ይሄ እናትነት ማት ይሄ አይደለም ነው አስር ደቂቃም ደቂቃ ስልክን ዘግተ ሌላ ነገር አቴንሽን ዘግተ ኳሊቲ ታይም ለልጅ ስጥ አስር ደቂቃ አይኑን በቃ ጉዳይ ጋር ባለቤቴ ገና ነው እያለች ያለች ይህን ትምህርት ተማርና እውነቱን ለመናገር ይህን ትምህርት በጣም ለተወሰኑ ወራት አፕላይ አድርጌዋለሁ ከዛ ስገባ ገና ልጄ በቃ ኤክሳይትድ ይሆናል ምናምን ነገር ፑሻፕ ሰራለት አለው ምናምን እያልኩ አጫውተዋለው ገለበጥለት በቃ ምናምን አይ ታይም አሁን ስልጠኗ ፌድ እያደረገች ይህንን አንድ ወር ከምናምን ስልኬን ይዤ መግባት ጀመርኩ ረሳኝ አንተ እኔም ረሳት እሱም ረሳኝ ስገባ ምንም እናት ውስጥ ገባ እንዲ ይዘላል ማለት ነው ሎተሪ ወጣለት ላይ መስለው እኔ ስገባ ላሻ አቀበሩ ነው ሚኔ ወጣን ዘይ እንጓም ፍዳ ግጉን ያካል ማለት ነው ምን ማለት ነው ብዙ ስለሆነ አይደለም አይ ኒድ ቱ ኳሊቲ ታይም አሁን ዛሬ ለአንተ ስላወራው ከዛሬ ጀምሮ ስልኬን ይይ በፍጹም አልገባም አይ ፕሮሚስ በቃ ድጋሚ ኳሊቲ ታይም ለልጄ ሰጠዋለሁ በቂ ነው በቃ ሞግዚት አለው የሚስቴ ቤተሰቦች የእኔ ቤተሰቦች በጣም ይወዱታል ይመጣሉ ያዩታል ማታ ከኛ ጋር ነው ጊዜ የሚያሳልፈው ግን ኳሊቲ ታይም ግን እና ኖርማል ጊዜ መሳልፍ ይለያያል እሱን ተምር ያለው። ካምፓኒን በተመለከተ ከባዱ ነገር እንደ ዶንኪ ቲዩ ብዙ ጉዳይ ነው ያለው ይሁለ ዶንኪ ቲዩ ስናረ ዩቱብ ቻናል ባይዘወይ የህብረተሰብ መናሪያ በቀን 180 ወይም ስልክ እናስተናግዳለን ከመላ አለም ማለት ነው አንዳንዱ በጎ አድራጎት መረዳት ፈልጎ ይደውላል አንዳንዱ መረዳት ፈልጎ ይደውላል አንዳንዱ ልጅ ይቅረብልኝ ይላል አንዳንዱ ታሪኬን ራሴ ላውራ ይላል አንዳንዱ ችግር ላይ ነኝ እንደዚህ ነው ይላል አንዳንዱ ቤተክርስቲያን እዚህ ጋር ያስመዘግባል በቃ ላይክ እንደ መፍትሄ ሀብ ነው የሚያየው በዚህ አጋጣሚ ኢትዮጵያን ህዝብ ይቅርታ መጠይቃለብኝ አለብኝ የወደዱንን ያህል ያመኑንን ያህል እኛ ያህል ላለ ያህል አይደለም የለንም ጭራሽኛ ሰዎች በሚያምኑን በሚጠብቁን ሌበል የለንም በቃ የሚደውሉ ሰዎች ያውቁታል። ስልክ አይነሳም ስልካችን ዝግነው እያስተናገድን አይደለም በጣም ከባድ ነው ኮንተንት ክሬት ማድረግ አለብክ ኮንተንት ክሬት አድርገ ደሞዝ መክፈል አለብ ዶንኪቴብ ስትሆን ደግሞ ለየት የሚያደርገውን መሰለ ዝም ብሎ የመጣ ገንዘብ ሁሉ እኛ ጋር ይገባ ለምሳሌ በዚህ ወር ሶስት ማስታወቂያ መልሽ አለው ስፖንሰር ሶስት ስፖንሰር ሊያስተዋውቅ መጥቶ አይ ከኛ ጋር ብዬ መልሼ ግን ደሞዝ ለመክፈል በቃ በጣም ተጨንቀን ነበረ ምን ማለት ነው ለምሳሌ እኔም ማላምንበት የሆነ ፕሮዳክት ነበረ ወደ ሆድ የሚገባ ነው ወደ ሆድ የሚገባ ለምሳሌ እንደዚህ ተመገቡትና እንደዚህ ያደረግላችኋል የሚባል ነገር ፕሮዳክት ነው መጣ ማስታወቂያ ነው አይ ይህንን አናስተዋውቅ አረ የጤና ጥበቃ ወረቀት አለኝ እንደዚህ ማድረግ አናስተዋውቅ ለምን ወደ ሆድ የሚገባ ነገር ነው እርግጠኛ አደለው ምን ስለዛ ነገር ነገ ጠዋት በኋላ ወደ ሆድ ገብቶ አንዱን ተመልካቼን ቢጎዳው አንደኛ የእኔ ህልውና አበቃሉ ተሸጡ ከዛ በኋላ በጣም ብዙ ማስታወቂያ እየመለስኩ ነው በጣም ሴሌክቲቭ እየሆንኩ ነው በጣም ማለት ነው እና አንዶም አንዳንድ ግራ ይገባቸዋል በቃ በዚህ ከቀጣልክ ምንም ማስታወቂያ አንሰራም ምንድን ነው አዋን ስራ የራሴን ፕሮዳክት አስተዋውቃሉ ወጌሻ አለ ስታንዳፕ ኮሜዲ አለ ማለት ማስታወቂያው ለሚያስተዋውቀውም ሰው ለሀገር የሚጠቅም ካልሆነ ሁለቱንም ካልጠቀመ ደሞዝ መክፈል ስላለብኝ ቤኪራ መክፈል ስላለብኝ ነገ ምጽጽጥበትን ነገር ላለመስራት እግዚአብሔር ይርዳኝ ትምክት እንዳይሆንብኝ ይህ ንግግር ነገ ልወድቅ ይችላሉ ነገ ማየሆን ስራ ጸልዩልኝ በዚህ አጋጣሚ እናንተ ነው ማገለግለው እንድጸና እግዚአብሔር እንዲረዳኝ የእናንተ ጸሎት ያስፈልጋል ፖይንቴ ምንድን ነው በጓራጎት ምናምን እንሞክራለን ለመስራት በዚህ ማስታወቂያ እንመልሳለን በዚህ ፕሮዳክሽኑን ከፍ ገነዋል የዶንኪቲ ቪዲዮ አይተኩ ላይ የሚቀረጽበት አቀራረጽ የሚሰራበት ሌቭል ሌላ ሆኗል አደለም ገብቷል ያወጣ ያገኘውን በሙሉ ሾው ላይ አውተዋል ማስታወቂያ አልቀበልም ብላል ቪዲዮ እንደድሮ 30 ቪዲዮ ነበር በወር ምንለቅም አሁን ኳሊቲ ስለምንሰራ አይደርስልንም ወር ቀንሷል ከባር ነው ሰርቫይቭ ማድረግ አየው ከዛ ደግሞ ይሄ ሁሉ የማህበረሰብ ጉዳይ ሲመጣ ሸክም ጫንቃ መቀበል ለካ ከባር ነው ሰው እግዚአብሔር የሰጠኝ ነገር ምንድ ነው ሁለት ነገር እያረኩ ነው ካምፓኒ ለመምራት እንዴ ነው ጊዜ የምትጠቀመ አ ይሄን የሚጠቅመው አሁን ለሰው የሚጠቅመው ይሄ ነው ሁለት ነገር እየጠቀምነው እግዚአብሔር ፈቅዶ አንደኛው ሲስተም መገንባት ጀምረናል ሲስተማችን ኦንላይን ነው ኖሽን ይባላል ኦንላይን ሲምፕል ሶፍትዌር ነው አፕ ነው ማውረድ ትችላለ ኦንላይን ጉግል ላይ ማለ ኖሽን ይባላል እና የፈለከውን ነገር ከስተማይ ዛርገ መስራት ትችላለ ታቋለ ንጠቀምበታለ በጣም አለ የፈለግከው ለምሳሌ አሁን ስልክ ድሮ ሲደወል በተለያየ ጉዳይ ይደወላል አጀንዳ ላይ ነው የሚመዘግ አጀንዳ ላይ ከዛ አንድ ቀን ደሞ አጀንዳው ጠፋ ታክሲ ላይ አንድ ዓመት ምናምን የተመዘገበበት አጀንዳ ጠፋ ምን ታመጣለ ምንም አይ አሁን ግን ምንም ጉዳይ ይደወል ሀምሳ አይነት ጉዳይ ቢደወል አንድ ዳታ ቤዝ ላይ ነው ልጅቷ መጽፈው የቤተ ክርስቲያን ሲሆን ክሊክ ስታደረገው የቤተ ክርስቲያን ውስጥ ይገባል በጓራጎ ሲሆን እዛ ውስጥ ይገባል ከይህን የደወልከው ከኦሮሚያ ከአማራ ከትግራይ ከዱባይ ከአሜሪካ በካታጎሪ በአንድ ክሊክ ታወጣልኛለች እስ ከአሜሪካ የተደወሉ የአንድ ዓመት ብላት ታወጣልኛለች አይገርምም ሰራተኞቻችን ፎሎ የምናደረግበት ለምሳሌ ኤዲቲንግን ያሁን እዚህ ቁጭ ብዬ ዛሬ ምን ቪዲዮ ኤዲት እየተደረገ እንደሆነና ኤዲተሩ ስንት ፐርሰንት እንደሰራ ማወቅ ይችላል ድሮ የለኝም ጭቅጭቅ ነው ነግር ያለው አልነገርከኝም እንትኑን አስገባል አልኩም አልከኝ በህልሜ ነው እንዲያልኩት ጠራጠራል ገብተዋል አንድ ሰራተኛ መቼ ተቀጠረ መቼ እድገት ተሰጠው መቼ ደሞዝ ተጨመረለት ስንት ጊዜ አጠፋ እዛ ሲስተም ውስጥ ይገባል ይህን ሲስተም አንድ ወር ቤት ቁጭ ብለን የሰራ ነው ቀረፃ ቁመን ስራተን በቃ ጨክነን ማለት ነው ብዙ ስለተደበደብን ከዚህ በኋላ ከፈለገ ገንዘብ አይምጣ ከፈለገ ይዘጋ ድርጅቱ ሀፍቱ ሲዳውን ብለን አንድ ወር ቁጭላን የሰራ ነው ገና እየዳበረ ነው ገና በሂደት ላይ ነው አሁንም ግን እየተጠቀምበት ነው ይሄ ጊዜን በአግባቡ ለመጠቀም በጣም ረድቶኛል ሁለተኛ ትልቁ ጊዜን ለመጠቀም የረዳ ነገር ምንድ ነው ዶንኪቲዩብ ላይ በጣም አሪፍ ሁለት ዓመት የሞላቸውን በጣም ፐርፎርም እያደረጉ የነበሩ ልጆችን ወደ ማኔጅመንት ሌቭል አሳድጌ በአሁኑ ሰዓት ከኔ ውጭ ስምንት የማኔጅመንት አባላት አሉ ዶንኪቲ ውስጥ አንዱ ኤግዚኪቲቭ ፕሮዳክሽን ኤግዚኪቲቭ ነው አንዷ ጀነራል ማናጀር ነች አንዱ ዲጂታል ማናጀር ነው አንዷ የፌስቡክ ማናጀር ነች ግን ባለቤት ናቸው እነዚህ ሰዎች ስለዚህ እንደ ባለቤት የውጭ ጉዞዎች ሲኖሩ ነው አሁን ለምሳሌ አራሶስት አራአራት ሆነን ውጭ ሀገር እየሄድን ሾን ሰራለን በአሁን ሰዓት እነዚህ ሰዎች ፕሪቪሌጅ አላቸው የእነሱ ነው ደሞዛቸው ከፍተኛ ተከፋይ ሆነዋል እንዲህ እንዲህ አይነት ፕሪቪሌጅ አላቸው ከዛስ ካምፓኒውን በደንብ በጫንቃቸው ለመሸከም ጫንቃቸውን እየገነቡ ነው ከለትለት እያየው ነው ድሮ እኔ የሚያንገበግበኝ አሁን ሲያንገበግባቸው እያየው ነው ድሮ እኔም አንድ ልማረገው ነገር አንድ ላረጓዋለ ለሊት ተነስቶ ይሄዳል በቃ እኔ አላዘዝኩት አልነገርኩት ጠዋት ለሊት ወጥቶ ሚኒስትሮን ሲያስተካክል አድሮ ምናምን ተጣልቶ ዋጋ ተከራክሮ ምናምን ይመጣል በቃ ሂ ኦንስ ማለት ሶ ምን ማድረግ ያስፈልጋል ሰዎችን ማመን ያስፈልጋል ማቅረብ ያስፈልጋል ሀላፊ መስጠት ያስፈልጋል ምክንያቱም በተደጋጋሚ ከአንድ አመት ተኩል ነው የቀረኛው ገጠር ገብቼ ኖራለሁ ስል ጊዜ ነው አባቴ አመት ተኩል ነው የቀረው ስለምሄድ ስሄድ ለማን ጥየው ነው ነው ለእነዚህ ልጆች ነው አሁን ማቅረቤ በዚህ ደረጃ ባለቤት አርጊ ስልጣን መስጠቴ እንዲያዙ መፍቀዴ እንዲወስኑ መፍቀዴ አሁን እነሱ ሳያውቁ አንዳንድ ጉዳዮች ጋ ሲመጡ ወደ እነሱ ነው እነሱ ከወሰኑ ይደረጋል ካልሆነ እያልኩ ከጀርባ ምልካቸው ጉዳዮች አሉ ይሄ ጊዜን ለመጠቀም እየረዳይ ነው በቃ እያገዙኝ ነው ሲስተም መገንባት ብዙ ጊዜ ኢትዮጵያ ውስጥ ማለት ነው ሰው ሲስተም ለመገንባት ጊዜ ማጥፋት አይፈልግም እኔን ጨምሮ እኔ አሁን ድሮ ቁጭ ሲስተም ለመገንባት ጊዜ ከማጥፋት ም ብቀርጽ ነው ደስ የሚል ጠቅጠቅጠቅጠቅጠቅጠቅጠቅጠቅ ነው ማድረጉ በቃ ለመውሰድ ፍቃደኛ አሉ ግን የሆነ ቦታ ቡ ያደረግና ኃይለኛ ኪሳራ ያነፋለው ማለት ነው ወይ ሰራተኛ ይሄድብኛል ሲስተም ስለሌለኝ ወይ ቪዲዮ ይበላሽብኛል ዋጋ ከፍላል ስከፍል ስከ መጨረሻ ስደበደብ ስደበደብ ያቺ ስልጠና ቅድም የነገርኩ ስልጠና ስወስድ ብዙ ነገር ሲገባኝ አልኩና ቁጭ አልኩ ማለት ነው በቃ ቪዲዮ አይኑር ከፈለገ ዶንኪቲብ ላይ አንድ ወር አሁን ሲስተም ብዙ ነገር ለምሳሌ ሌላው አንዱ ሲስተም ያቀለልን 91 15 የሚባል ሾርት ኮር ነው አሁን አዲስ ነው በአንተ ፕሮግራም ነው እንግዲህ ለሰዎች ማበስረው ለዶንኪቲብ ተመልካቾች ምንድነው ድሮ ዘጠኝ ስልክ ነው እኛ ያለን 13 ቤት አለ 7 ቤት አለ አንዱን ስንዘጋ አንዱን ስንከፍት መቋቋም ሲያቀተን አሁን ሲምፕሊ ሁሉም ስልክ በአንድ ቁጥር ጠቀለል ነው ዘጠና አንድ አስራ አምስት ስደውል ጽሁፍ ድንቅ ልጆች ለማስመዝገብ አንድን ይጫኑ በጎ በጓራጎት ከሆነ ሁለትን ይጫኑ ላ እንዲህ እያልኩኝ ትደውላለ በኦፕሽን ስትገባ ቀጥታ ያንን የሚያነሳው ሰው ዳታ ቤዝ ውስጥ ይከተዋል እና እንደዚህ ሲስተም አለ በቃ ላይ ከእኔ እያጨበጨብኩኝ ከአርተን የመጣወት ጥርሴ እየወለቀ አይኔ እየበለዘ ምና ምነ የተማርኩት ማለት ነው ነገር በልምድ ነው አሁን በልምድ ነው ግን አሁን እኔ ጋር የሚሰራ ሰው እኔ አሁን ካለሁበት ነው የሚጀምረው ነገ አይገር አካውንቴን እንግዲህ መጀመሪያ አንዱ ላሳይ መሰለኝ የሲቢን ከዛ ደግሞ ዳሽየታይቶ የሲቢ አካውንቴ ይሄ ነው በስሜ ነው የራሴ ነው ንግድ ባንክ ሌላ አካውንት የለኝም ይሄ ነው የምሬ ነው ይዘ አሁን ማሳያ አካውንቶች ደብቄ ምናምን ሳ ሁለት ጄኒን አካውንቶች አሉ ይነሱ ነው ማሳይ ሁለት ነው ብዙ ሁሉም ባንክ አለኝ የሌለ መክፈት ወስማ ከድሮ ጀምሮ ከፋች ነኝ ከፋች ሰዓቴ ላስኩ ማለት ነው እያንዳንዱ ባንክ አዲስ ባንክን ብት ሁሉም ባንክ አለኝ የኢትዮጵያ ንግድ ባንክ ዋናው በቃ ትልቁ አካውንቴ ማለት ነው የእውነቴ ነው እኔ አሏሽም ለምን በጸሎት ነው በመካከላችን መንፈስ ቅዱስ እንዳለ ምና ትክክለኛ ኑሮ አካውንቴ ነ እግዚአብሔር ስጥ እሺ ወደ ኔክስት ኤክስፔክት አላረግም ለመሰለ ዛሬ ደሞዝ ነው ደሞዝ ተከፍሎ የቢሮ ኪራይ ብዙ ነገር አለ ከዛ ይሄ ቀረ ማለት ነው እሺ ይታቃለ ከዚህ በፊት በዳዊ ድሪምስ ክላስ የምንሰጠው ህልም ተኮር ስልጠና ነበረ ያ ማለት አንድ ሰው አንድ ህልም አስቀምጦ እንዴት አድርጎ ያሳካል እንዴት አድርጎ ይደርሳል ስንመለከት ሁሌም ከችግር አደለ የምትነሳው አብዛኛው ሰው ጋር ያለው ችግር ውጤት ማግኘት ይፈልጋል አሁንም ግን መኖር አይፈልግም ያ ማለት ምን ማለት ነው የሆነ ነገር ከውጭ እንዲመጣለት ይፈልጋል ውስጡ ላይ ይሰራ አሁንም እንዴት አድርገን መጠቀም እንችላለን ቅድም ቢሮ ስለ ስታነሳ በቃ ባለ ነው የሚጀምረው ስትል በጣም ነው ደስ ያለኝ ምናልባት ከእሱ ጋር ማያይዘል ልትመልስልኝ ትችላለን እንዴት አድርገን አሁንም መጠቀም እንችላለን በጣም ቆንጆ ጥያቄ ነው የመጀመሪያው ነገር ምን በስልጣና ያገኘት ማለት ነው ድሮኔ ጸሎት ከፈለግኩ አረጋሉ ከተመቸኝ ሰዓት ካለኝ አስቸኳይ ስራ ከሌለ ምናምን ጸሎት ጸሎት ስል ል በቅሎን ከነማ ስራ ነው የሚሰጡኝ ምናምን እንዳለው ሰውዬ በሀሳብ የለውም ጸሎት አባታችን የሚሆ ምናምን አርጌ ይወጣለው አንዳንድ ያ በቃ ጠዋት አስራ ሁለት ሰዓት ከሆነ ቀረጻው የምን ጸሎት ነው በር ላይ ቆመው መኪና ውስጥ እየጠበቁኝ አስቁሚያል ጸልም ላጥ ነው ምናምን ላጥ ነው ምናምን ላጥ ነው ህይወቴ ማለት ነው ዛሬን መኖር የሚባል ትምህርት ከተማርኩ በኋላ ምንድን የገባኝ ዛሬ የህይወቴ የመጨረሻው ቀን ነው ስፔሻ አሁን የህይወቴ የመጨረሻው ቅስበት ነው ብዙ ሰው የሚላል መሰለ በልማድ አሁን ከዚህ የሚያጋጥምን አታውቅም አታቅምና ይላል ፉገራ ነው ግን በእርግጠኝነት የምነገር አብራም ለእኔና ላንተ ይሄ የህይወታችን የመጨረሻው ቅስበት ነው ቀጣይ ኑር አይኑር አናቀ ይሄ የህይወታችን የምጨርሻው ቅጽበት ነው ብዬ ነበር ቅድማ እሱ ቅጽበት አልፎ ተጨምሮ ልንነዋ እንጂ ቅድም የህይወታችን የምጨርሻው ቅጽበት ያ ነበረ አሁንም ይሄም አሁን ያልኩትም አለፈ እየሄደ ትልቁ ጸሎት ማለትን ማን ነው መጀመሪያ የተፈጠርኩበት ዓላማ ምንድን ነው የፈጠረኝ እኔን ባይዘወ ቪኤት እንድነዳ ፋብሪካ ውስጥ ብሎን እንዳጠብቅ ካሜራ ፊት እንድቆም ኤዲት እንዳረጉ ቀለም እንድቀባ ምናምን አይደለም ጭራሽ ሽራሽ የማይገናኝ አላማ ኮኖኛ ምን ሞትለት በጣም ኮ የሚገርመው እኛ ምን ሞትለት ጉዳይ ኮ ከተፈጠር ጋር በዘርብ ሃይማኖት አይገናኝ እግዚአብሔር እኔን የፈጠረኝ በሚበሰብስ ስጋ አፈሮኝ እንድቀርም አይደለም ይህንን የሚራብ የማይሞላ ከርስ ላቤን እያፈሰስኩ እንድጠቀጠቅ አይደለም እግዚአብሔር እኔን የፈጠረኝ ብርሃን ለብሼ ከቅዱሳ መላእክት ጋር ቅዱስ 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 እያልኩኝ ያላየውትን ክብር ሊያሳየኝ ያላየውትን አለም ሊያሳየኝ ዘላለም በፊቱ ሊያኖረ የፈጠረኝል መጀመሪያ ነገር ግን ዝም ብሎ እንደዛ ቢያረገኝ እኔ ባልፈልግስ አልፈልግም ለምን እኔ አልፈልግም አይነ ምን ያደረግልኛ ለምን መጣኝ ብልስ ፈጥሮኝ ግን አልፈረደብኝም አይገርም እምሆነውን አልወሰነልኝም ምን አደረገ ልጄ ሆይ የፈጠርኩ እኔ ለዚህ ነው እንደው ከፈቀድ ከወስደሃለሁ ወደዛ እስቲ ትፈቅድ ይሆን ፍቃድ እህል ያለና ነው ወደ ምድር አመጣኝ ማለት ነው እድሜ ሰጠኝ አሁን እያየኝ ነው በየቀኑ እየጠበቀኝ ነው እኔ ግን ምን መሰለ የተሸወድኩ ማለት ነው እዚህ ምድር ላይ ስመጣ ሳይ አብሮኝ የተማረ ልጅ መኪና እየነዳ ነው እኔ በኮቴ ነኝ ሳይ የበኪራ በጣም ነው የሚያስጨንቀው ሳይ አሁን በልቻ አሁን ይርበኛል ከዛ የብርሃኑ ተረስቶ ትልቁ ምኞቴ ምግብ ሆነ እበላ ይሁን ልጆቼን ወተት አጠጣ ይሁን በቃ አስረሳኝ ገየደኝ ማለት ነው ስለ ገየደኝ አሁን ጸሎት ራሱ ሁለተኛ ጉዳይ ሆኗል ከረፈደ ታክሲ ከዋናው ከሰርሱ አልገናኝም ባልገናኝም ችግር ሮጭ ገበት ጣጥ ነው አባቴ የምጸልይ ነው የምን በፊቱ ቆሞ ተገናኝቶ አላማውን ማስታወስ ጠዋ ከቤት ስትወጣ በእግዚአብሔር ፊት በጸሎት ስትንበረከቅ አላማውን ያስታውሳል። አላማውን ሲያስታውስህ ቢርብህ አይከፋ ጥቀን ወተ ማለት ነው ባይሳካ አይደብርም ቢጠማ ችግር የለውም ፍቅረኛ ብትከዳ ዘላለማዊ አይደለም ዘላለማዊ መከዳት አይደለም አላማውን ለማስታወስ ነው ጸሎት የሚጸልየው ወረ አላማው ምን ማረር ውጫ አቤት ውጫ አቤት ቤት ቤት ካላማ ይልገናይ ደሞ ጸሎት ሰይጣን አንድ ቀን ካዘለለ ይመቸዋል ማለት ነው በስድስት ወር ፋሲካ ሲጋባ ነው ተዝሚለ ይሆነ ውዳሴ ማርያም ስለ አቧራ እንደዚህ ያራፈንም ታነሳ ለጣላ ጠፍቷል ሰው ወዝሮታል እና ታምሶ አሁንን መኖር ማለት ዛሬን መኖር ማለት የመጀመሪያው መጸለይ ማጸለይ ከሆነ ዛሬን እየኖርክ ካለ አንተ ነገ እየኖርክ ነው አይታወቅም ነው ነገንም ታሳለህ ማለት ሁለተኛው ዛሬን መኖር ማለት ዛሬ መርካት ብዙዎቻችን ለመርካት ቀን እየጠበቅ ነው መኪና ስገዛ እንላለን ባህሌ ከፊል ሲመለስ ልጆቼ ሲያድጉ ይህን ስኮላር ካመጣውን አሜሪካ ከሄድኩ እንትን ካረኩ እያለን ለመርካት ነገን ነገ ጋር ለመርካት ለመደሰት እኔ አሁን አሁን ድሮ ሾው ተቀርጾ ሲለቀቅ ነበር ምረካው አሁን እየቀረጽ እንቀረጻው ሲበላሽም ተመስገን ማለት በውስጤ ልጆቼ ላይ ይችላሉ እኔ አምሳት ተስፋ በቃ አሁን አሁን እኔ እናንተ ይሄ ምን ይችላል ግን አምሳ ተስፋ እነሱ ስለሰሙ አለ ባይኖሩ ራሱ እነሱም ባይኖሩ የአንተ ጠባቂ መላእክትና ነ ጠባቂ ተባቂ መላእክት አሉ አሁን እየሰሙ ነው በቃ አምሳ ፋይድ ብዙ ሰዎች ይሄን ጥያቄ እስጠይቃቸው ደንግጠዋል አንድ በአካውንት አስደንግጠኛል ሌላ የሚያስደንግጥ ነገር የለም ምንድነው የሚያስፈራ እኔ ሲሆን ነው የሚያስፈራኝ ስራዬን ያው ስለማቀው አሁን ብዙ ሰው እኔ ከውጭ ያር ለሚያው ሰው ሰውን እናትህም ጥሩ ሰው ነው ተመስላት አንተ ነስራ ነው ታቀው አንተና በእግዚአብሔር መካከል ያለውን ትክክለኛ ግንኙነት እናትህም አታቅም እንኳን የሚያይ ሰው በቲቪ የሚያይ ሰው ምናምን ያደንቃላል ትክክለኛውን ማንነትህን ግን በአንተና በእግዚአብሔር ፊት ያለውን ኢቭን አንተ ስለምትረሳ ኃጢያት አንተ ራሱ በእግዚአብሔር ፊት ምን እንደተጻፈበት አታውቅም? እኔ ራሱ አላውቅም አሁን ይቅር እንዲለይ ነው በቃ ማለት እኔ እግዚአብሔር ይቅር ይበለኝ ሲሆንም በጣም ነው ፈራው በጣም እና አንዳንድ ላይ ቦታ ይኖር ይሆን ላሉ ሳስብ ጌታ ወይ ያው ገነት ምናምን አይታሰብም ግን ሲሆንን ደግሞ በጣም ነው ምፈራው ላይ ቦታ ይኖር በሩ ተዘግቶ ራሱ ገነት ከውጭ መቆሚያ ካለ አሁን እኔ በዚህ ንግግሬ በጣም ማፈር አለብኝ ለመሰለ እግዚአብሔርን ስለ መውደድ አይደለም እያወሩ ያለት እግዚአብሔርን ስለ ማስደሰት ሄዶሱን ስለ ማምለክ አይደለም ስለ መዳን ራሱ ብቻ አትርፈኝ በቃ የትም አርገኝ በአፌ ሁን በአፌ ወደዋለሁ እላለው አሁን አልወደም ላለማለት ፈርሲ ትወደኛለን ሲለው እንደምወድህ አንተ ታውቃለ እኔ እግዚአብሔርን በተግባር እንደማልወደው እሱ ያውቃል ለእኔ የተደረገው ለአንድ አጥያተኛ ተደርጎ ቢሆን ኖሮ ለእግዚአብሔር ፍቅር ይሰዋ ነበር በቃ እኔ ታክሲ እንዲያመልጠኝ አልፈልግም ይህ ሁሉ ተደርጎልኝ አንድ ሰራተኛ እንዲያጠፋ አልፈልግም ዶንኪቴ ውስጥ ለማማረር ሰበብ ነው የምፈልገው በህይወቴ ማለት እግዚአብሔር ያደረገልኝን አንተ አታቅም አንተ ታቃለ ማንም ያውቃል እግዚአብሔር ለእኔ ያደረገው ጌት አንስቶ የትጋ እንዳስቀመጠኝ እንዴት ባንተ ልብ ውስጥ ሞገስ እንደሰጠኝ እንዴት አድርጎ ከፍ እንዳደረገኝ ሰው ያውቃል እንኳን እኔ እኔ ግን እሱን እንዴት እንደበደልኩት ማንም ማያቅ እኔ ብቻ ነኝ ማለት ስለዚህ ምን ያስፈራል ብትለኝ የሲል ሰዓት ነው የሚያስፈራል በዶንኪ በእሸቱም ህይወት ምን አይነት ፈተናዎች አሉ እግዚአብሔር ይመስገን እኔ ይሄ ነው ብዬ የምጠቅስልህ ፈተና ብዙ ይሄል? ለሰው ፈተና የሚሆን ነገር ሰው ከባድ ነገር ሰውን በጣም የሚያስጨንቀው ነገር ግን እግዚአብሔር ከኔ ከፊት እየቀደመ እየጠረገው እንድጨንቅ ፈቅዶ አያቅም እግዚአብሔር እና ከፈተና ነፃ ነኝ ክብር ምስጋና የደረሰው ወደፊት ደግሞ እግዚአብሔር አምላክ ፈተናዎችን የያዝልኝ ያርቅልኝ የበለጠ እንዳመሰግነው ያብቃኝ ኮሜዲያን የሚለው ማዕረግ ብዙ ጊዜ እየጠፋ ነው በየሁለት ዓመቱ ነው ኮሜዲም እያቀረብክልህን ያለኸውእና ትክክል አውቀህ ነው ወይንስ እንዴት ነው ስንፍና ነው ኮሜዲ ጽፌ ተለማምጄ ማምጣት አልቻልኩ አሁን ግን እግዚአብሔር ይመስገን ላለፉት አራት ወራት ያን ስልጠና እንዳልኩ ከወሰድኩ በኋላ ማይንሴት የተቀይሮ ለሊት 1 ሰዓት እየተነሳው እስከ ንጋቱ 12 ሰዓት ድረስ ከአ ጊዜ በላይ ጽፌዋለሁ ስክሪፕቱን ከዛ ደግሞ ልምምዱን እንግዲህ አሁን አንድ ወር ሊያልፌ ነው ወይም ላይ ነው ልምምዱን እያደረግኩ ነው ውጭ ሀገር በጣም ብዙ ሀገር ሄጄ ካየውት አንጻር ኢትዮጵያ ምን ያህል ድንቅ ብርቅ ወርቅ ሀገር እንደሆነች ትውልዱ ተስፋ እንዲዘራ እንደ አዲስ እንዲነሳ ማን እንደ ሀገር የሚል ለሁሉም እድሜ ለሁሉም ፆታ የሚሆን ለሁሉም ብሄር ለማንም የሚሆን ማለት ደስ የሚል በቃ የትችት ወይም ያምን ሳይሆን በቃ ፒር ኮሜዲ ነው የኢትዮጵያን ማለት በቃ እየሳክ ሀገርን የምታይበት ቆይቻለሁ ይቅርታ ጠይቃለሁ የኮሜዲ ፋኖቼን ግን አሁንም ቢሆን ጊዜው አረፈ ደሞና በደንብ ኮሜዲ ለመስራት ጥሩ ስሜት ላይ ነው መቼ ነው መቼ ጠብቅ ከየካቲት አምስት በኋላ ወዲያው ዶንኪቲው ላይ ማስታወቂያ እናደርጋለን ሰዎች እየተመዘገቡ ነው ገና እስካሁን ሊንክ አስቀምጠን ሁለት መቶ ምናም ሰዎች ለማየት ቡክ አድርገዋል ረ ስለዚህ ዶንኪቲው ውስጥ ከገባ ማንኛውም ሰው ኤኒ ቪዲዮ ስር ሊንክ አለ ያ ሊንክ ክሊክ ካደረገው ቢፈልግ ወጌሻ መመዝገብ ይችላል ቢፈልግ ስታንዳፕ ኮሜዲ ወንበር መያዝ ይችላል እየያዛችሁ ጠብቁን ይፋ እናደርጋለን ቀንና ሰዓቱን በ15 ቀን ባልሞላ ጊዜ ውስጥ ግን ኮሜዲ የሚቀርብ ይመስልኛል ከዚህ ከኮሜዲ ጋር ተያይዞ አይኖ አንድ ነገር አዘጋጅተህ ለውጤት እስከሚቀርብ ድረስ በጣም ብዙ መስዋዕትነቶች አሉ የሚከፈሉ ይሄኛው ደግሞ ስምንተኛ ነው ስምንተኛ ላይ እስከምትደርስ ድረስ ብዙ ልምዶች አሉ ብዙ እውቀቶች አሉ ብዙ ኤክስፔሪንሶች አሉ የአሁኑ ስራ ከሌሎቹ በምንድን ነው የሚለየው ምንስ ዋጋ ከፍልህበታል በብስለት ልል ይችላሉ ለምሳሌ እኔ ድሮ ኮሜዲ ይሁን ነገር በጣም ልክ እንዳልሆነ ከተሰማኝ እምም ካረገኝ የመጣ ይምጣ ብዬ ኮሜዲ ጽፌ ያንን ነገር በኮሜዲ እቃወማለሁ ነው ታቸዋ በደንብ አርጌ ማለት ነው ከዛ ግን እኔ በኮሜዲዎች ከተቸው በኋላ ለውጥ መጥቷል ነው አልመጣ እኔ የተቸውት ጉዳይ ምናልባት እንደ ብሶ ሊሆን ይችላል ይሄ ነገር ምናልባት በጣም የሚገርም ኮንሰብት እኔ በሂደት ራሴን ያየሁት ምንድ ነው ለምሳሌ እኔ ራሴ ድሮ ኮሜዲው ላይ የሆነን ጉዳይ ከተቸው በኋላ ስራ የሰራው ይመስል ነበረ ከዛ ረካሉ በዚህ ጉዳይ ሹ ላይ ሰርቼበታለሁ እነሱ የፈለጉትን ያሻሽሉ አያሻሽሉ ግለሰቦችንም ልተች ተቋማትንም ልተች አንተንም ልተች ወይ የሆነ ነገር በቃ ሮንግ ነገር ነው ብዬ ካያው እተችህና አንተ አሻሽል ምን አገባኝ ብዬ እኔ ወደ ቀጣይ ህይወቴ ነው አንተም አታሻሽልም እኔም በዚህ ጋር ሲሄድ ለዚህ ጉዳይ አስተዋጽኦ አላደረግም በኋላ ፕራክቲካሊ ምድር ላይ የወረደ ስራ መስራት ጀመረን እንደ ዶንኪቲ ፈንድሬዝ እያደረግን የብዙ ሰው ችግር የብዙ ሰው ጓዳ ስንገባ የብዙ ሰው ችግር ቀላል ነች በቃ ይዞ የሆነ ተናግረ መሄድ ቀላል ለውጥ እስኪመጣ መስራት ከባር ከዛ ደግሞ ምንገጠመኝ እኔ እንደ ኮሜዲያን ኮሜዲ ላይ የምናገረው ነገር በፍጹም ከጀርባው ምንም ነገር የለም ግን የተቀየመ ሰው ገጠመኝ በተለያዩ ኮሜዲ የተለያየ ማህበራዊ ጉዳይ ተቻል አግኝተኛል እንደ ግለሰብ የሆነ ቦታ ሳገኘው እሽዬ እኔ አሁን ነው ድሮ ጠላ ነበር የሚለኝ ሰው ገጠመኝ ምነው ነው እኔ የኛን ብሄር የምትወደው አይመስለኝም ነበረ። ኮሜዲ እንደዚህ ስትል በቃኛ ነው ጣላናል ብየኝ አሁን ነው ስራዎችን ሳይ አንዳንድ ቦታ እኔ እኮ የኛን ብሄር የምጣራ ነው አይመስለኝ ድሮ ሳይ ተቀይሙ አለካ ሰዎች ደብሯቸዋለካ አለካ ዋው ልካ በቃ ሰው ላይረዳክ ይችላል አርት ነው ኮሜዲ ነው እንትን ማለቱ ፈልጎ ነው ብሎ ነጥ ነው ለምን ደግሞ ዘመኑ ክፋቱ ተቆርጣ ቲክቶክ ላይ የሆነ ምቷ ብቻ ትሄድለታለች በቃ ማለት አሁን ኮሜዲ እኔ ተጨማሪ ሰው ማስቀኝምበት መሳሪያ መሆን የለበትም። ለሁሉም ጊዜ አለው አለ ለምሳሌ አሁን ኮሜዲ ሲያድግ ኢትዮጵያ ውስጥ እየተቸ ሊስተካከል ይችላል እያሳቀ ራሱን እየሰደ ውጭ ሀገር ነዛ ነው ወጦሽ ጦሽ የሚለው ማለት ነው ኦኬ አይ ገና ነው በቃ አሁን ላይ ሁሉም እኩል መሳቅ አለበት ትግራይም ኦሮሚያም አፋርም ጋምቤላም ሶማሌም ኮሜዲ ተከፍቶ እኩል መሳቅ አለበት የትኛውም ብሔር የትኛውም ኢትዮጵያ የትኛውም ሰው ኮሜዲ ሲያይ መደሰት አለበት የትኛውም ቦታ ያለ ግለሰብ እኔን ለመስደፍ ፈልጎ ነው እኔን ለመንካት ፈልጎ ነው ብሎ ላይክ አሁን ቂም የምንያያዝበት ሌክሪ የለንም ታቃለ በዚህ አጋጣሚ ከዚህ በፊት ያስቀየምኳቸው ሰዎች ካሉ በኮሜዲ ይቅርታ ጠይቃቸዋሉ እግዚአብሔር ፈቅዶ ማንነቴ በሂደት ባይታይ ኖሮ የዛሬውን እሸቱ ባያቁ ኖሮ ድሮ ጀጅ እንዳደረጉኝ ጠልተው ቀርተው ነበር እና አሁን አዲሱ ኮሜዲ ለየት የሚያደርገው ምንድን ነው በኢትዮጵያ አይነት እንድትኮር አረጋለሁ እንድትደሰት አረጋለሁ ከተቸው መምተቸው ያኛውን አለም ነው ገባ እኛ ነና እኛ ሀብታም ነና ኢትዮጵያን ብዙ ነገር አለና ስለዚህ አሜሪካ ለተችል ችላለው ይሆ ነገር እሱንም በትችት መልክ አደለም ንጽጽር ነማቀርብል ኢትዮጵያ እንዴት አሪፍ እንደሆነች በዚህ አጋጣሚ ኔ ማስተል የምፈልገው ነገር ምንድን ነው ምናልባት ሂስ ላይ የምንሰራ ሰዎች ሂሱን ብቻ ሰርተን እንዳንረካ ወርደንም መስራት አለብን ሂሱም ስራ ነው ሂሱም ብቻ ስትሰራ ግን ማይንዲ ይረካል በቃ ተናገ ያለው ይስሩ ነው ኖ ወርደን መስራት አለ እንደዚህ ኮንሰልት ማድረጋቸው ሰዎች አሉ በጣም ታዋቂ ሰዎች ልክ እንዳንተ ኮሜዲያኖች አንዱና አብዛኞቹን ሳያቸው አብሶ መድረክ ላይ ስራ ያላቸው ሰዎች መድረክ ላይ ወጥተው ስራቸውን አቅርበው ሰው ካሳቁ በኋላ ሰው ካዝናኑ በኋላ የሰውን ችግር አውርተው ሰው አንጀቱ ቂቤ ጠጥቶ ከጨረሰ በኋላ እነዛ ሰዎች ሰውን አስቀው ቤታቸው ሄደው ግን የሚያዙ ብዙ ሰዎች አጋጥመኛል። ምን ያህል ደስተኛ ነ በስራ እኔ ደስታዬ ከእውቅናው፣ ከገንዘቡ ከአለምን ከመዞሩ ጋር አይከናኝ ለሊት ስነሳ ለሽንቴ ድሮ የመፈጠር የትርጉም ይጠፋብኝ ነበር ለምን እየተፈጠርኩት ሌሊቱን ሳይው በመስኮት በቃ ይመሻል ይነጋል ይመሻል ይነጋል በቃ ላይፍ ነው ለዚህ ነው የፈጠርከኝ ይል ግን በዶንኪቲው የበጎ የበጓ አራጉ መሳተፍ ከጀመርኩ በኋላ ኦኬ ፈጠርከ ይላላማ ነው ለነዚህ ሰዎች እንድደርስ ነው በጎ ለማድረግ ነው ስለዚህ ልትምረኝ ወደዋል ማለት ነው ፈልገኛል ማለት ነው እግዚአብሔር ይመስገን እያልኩ እኔ አሁን ላይ አምሳ ስፋይል ውስጥ በጣም ሰላም አለ እግዚአብሔር ክብር ምስጋና ይደርሰው ይህንን ስሜት ደግሞ እስከመጨረሻው መጨረሻው አሜን አሪፍ ቆይታ ነበረ